ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዳይሊ ዝግጅታችንን ይዘን ቀርበናል። ከኦርቢት ዳይሊ ዝግጅታችን ጋር ቆይታ የምናደርገው እንደ ወትሮው ታጅሯል አምቤቡና ያዕቆብ ያታነነን። በዛሬው ቆይታችን ሰፋ ያለ ውይይት ምክክር የምናደርግባቸው ርዕሰ ጉዳዮቻችን እነዚህ ናቸው። ከነዚህም ጀነራል ተፈራ ማሞ ዛሬ መግለጫ ሰጥተዋል። ተፈራ ማሞ እንግዲህ የፋኖ ኃይልን ከተቀላቀሉ ሳምንት አልሞላቸው የመጀመሪያ መግለጫ ቸውን ዛሬ ሰጥተዋል። የመግለጫ ሙሉ ይዘቱን ወደ እናንተ ካቀረብን በኋላ በአጠቃላይ የምንወያይባቸው የምነጋገርባቸው ርዕሰ ጉዳዮቻችን አሉ። ከዚህ በተጨማሪ በዚሁ መግለጫ ጀነራል ተፈራ ማሞ ከትግራይ ሕዝብ ጋር አንዋጋም ብለዋል። ስለዚህ ማንስተን የምናወራቸው የምንነጋገራቸው ሰፋ ያሉ ጉዳዮች ይኖራሉ። መጨረሻ ላይ እንግዲህ አገዛዙ ወይም የብልጽግና ተዋጊዎች ዕጣ ፈንታ ምን ሊሆን ይችላል የሚለው በዚሁ በዛሬው ዕለት ዝግጅታችን አንስተን ሰፋ ያለ ውይይት ምክክር የምናደርግበት ርዕሰ ጉዳይ ነው። ስለዚህ በእነዚህ በሶስቱም ጉዳዮች ሰፋ ያሉ ጉዳዮችን ወይም ነገሮችን እናነሳለን። ከኛ ጋር በሚኖራችሁ ቆይታ በቀጥታ ሀሳብ አስተያየት እያከላችሁ እንድትሳተፉ ክብሮት እንጠይቃችኋለን። ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ አስተያየት፣ ጥያቄና ጥቆማም ያላችሁ በውስጥ መስመር በአስተያየት መስጫ ሳጥንና ስክሮል ባር ላይ እየሄደ ባለው ኢሜይል አድራሻችን ልታደርሱ ትችላላችሁ። በተለይ የዘወትር ዝግጅታችን እንዳያመልጣችሁ ቶሎ እንዲደርሳችሁ የደወል ምልክቱን ተጫኑ። ይህ ዝግጅት ለሁሉም ይደርስ ዘንድ ሼር በማድረግም ተባበሩን። ወዳችሁ መርጣችሁ ስለምትከታተሉላችሁንም ከልብ እናመሰግናለን። ወደ ዝግጅቱ ቀጥታ እናልፋለን። ያዕቆብ እንዴት ነህ? እንዴት አመሸ? እግዚአብሔር ይመስገን ታጁ፣ እንዴት አመሸ? አንተ እንደምን ዋልክ? የተከበራችሁ አድማጭ ተመልካቾቻችን፣ ዛሬም እንግዲህ ከእኛ ጋር ቆይታ አድርጋችሁ ወሳኙን መረጃዎችን እንደምትገበዩ ተስፋ አደርጋለሁ። ታጁ፣ ወደ አንተ መልሻለሁ። ፕሮግራማችንን መቀጠል እንችላለን። መልካም ያዕቆብ፣ አመሰግናለሁ። እንግዲህ ዛሬ ውይይት የምናደርግባቸው ጉዳዮች ቅድም ለተመልካቾች ሳሳውቅ የነበሩ ጉዳዮች ናቸው። በነዛ ዙሪያ ዛሬ ሰፋ ያለ ጉዳይ እናነሳለን። በእርግጥ ከተፈራ ማሞም ከአማራ ትግልም ጋር በተያያዘ በተደጋጋሚ በየጊዜው የምንሰራቸው የተለያዩ ዝግጅቶች አሉ። እነዚህን ዝግጅቶች ተመልካቾቻችን ወደኋላ መለስ ብለው ቻናላችንን በመጎብኘት መመልከት ማየት የሚችሏቸው ናቸው። ዛሬም እንግዲህ እንደ ወትረው የአማራ ትግል በአጠቃላይ ለኢትዮጵያ ሊያበረክት የሚችለው አስተዋጽኦ ምን ይመስላል፣ እንዴትስ መቀኘት አለበት፣ እንዴትስ መያዝ አለበት የሚለውንም በስፋት እናነሳለን። ዛሬ እንግዲህ ከፍተኛ የሚባሉ የሀገር መከላከያ ሰራዊት ጀኔራል የነበሩት የፋኖ ኃይልን ተቀላቅለዋል። የፋኖ ኃይል ከተቀላቀለው እንግዲህ ገና ሳምንትም አልሞላቸውም። ፋኖ ኃይልን ሲቀላቀሉ በእርግጥ እሳቸው ብቻ አይደሉም። ብርጋደር ጀነራል ተዘራ የሚባሉም ተዘራ ንጉስ የሚባሉትም ከእሳቸው በኋላ ወይም ከተፈራ ማሞ በኋላ ፋኖን የተቀላቀሉ የአማራ ተወላጅ ከፍተኛ የጦር አዛዥ ወይም ጀነራል የሆኑ ናቸው። በእርግጥ የእነዚህ ሁለቱ ግለሰቦች ብቻ ሳይሆን በአጠቃላይ አሁኑ መከላከያ ውስጥ የሚገኙ የአማራ ተወላጆችም ሌሎችም በአገዛዙ ተስፋ እየቆረጡ መጥተዋል። አንዳንዶቹ ሌሎች ታጣቂ ኃይሎችን የሚቀላቀሉም አሉ። መቀላቀል ያልፈለጉ ደግሞ ከርቶም እየጠፉ ያሉ አሉ። ከኦሮሞም በኩል ከሌላውም አካባቢ የምናያቸው የምንሰማቸው ነገሮች ተመሳሳይ ነገሮችን የሚያሳዩ ናቸው። የዚህ ፍጻሜው የዚህ መጨረሻው ምን ሊሆን ይችላል የሚለውን እንግዲህ እንመለከታለን፣ እናነሳለን። እንደ ሀገር ተስፋ የሚያስቆርጥ ነው። የሀገር ባለውለታ የሆኑ የመከላከያ ሰራዊት አባላት፣ ከፍተኛ የጦር መኮንኖች እየከዱ ታጣቂን ይቀላቀላሉ ማለት ወይንም ሰራዊትን ለቀው ይጠፋሉ ማለት እንደ ቀላል የሚታይ ነገር አይደለም። እንደ ሀገር ትልቅ ክሳራ ነው። እንደ ሀገር ትልቅ ስጋትን ነው። ስለዚህ በስፋት እስኪ እናነሳለን፣ እንመለከታለን። ለዚህ እስኪ ያዕቆብ ቅድሚያ ከአንተ እናደርግና ከዛ በኋላ በእኔም በኩል የማነሳቸው ጉዳዮች ይኖራሉ። መግለጫው በአጠቃላይ ምን ምን ጉዳዮችን ይዟል፣ ምን ይመስላል የሚለውን እስኪ ወደ ተመልካቾች መረጃውን አድርስና ከዛ በኋላ ወደ ሀሳብ መለወጥ እንገባለን። ኦኬ ታጁ፣ ያው ጀነራል ተፈራ ማሞ እንግዲህ ባለፈው ሳምንት ነበር የአማራ ፋኖን ከብልጽግናው ስርዓት ጋር ውጊያ እያደረገ ያለውን ፊት ለፊት የብልጽግናውን ስርዓት ገጥሞ ለአማራ ሕዝብ መብት መከበር እየታገለ ያለውን የፋኖ ኃይል ከተቀላቀሉ እንግዲህ ገና አንድ ሳምንታቸው ነው። ባለፈውም ዘግበን ነበር እኛ ለአድማጭ ተመልካቾቻችን የጀነራል ተፈራ ማሞ ወደ ፋኖ ኃይሎች መቀላቀል ያለውን ትርጉም ፖለቲካዊ እንዲሁም ወታደራዊ ትርጉም ምን ይሆናል በሚል ፕሮግራም ሰርተን ነበረ። እንግዲህ ጀነራሉ የፋኖ ኃይሎችን ከተቀላቀሉ ወዲህ
ዛሬ የሰጡት መግለጫ የመጀመሪያው ነው። ይሄም በይፋ ከፋኖ ጋር መቀላቀላቸውን ያበሰሩበት ነው። ለአማራ ህዝብ እንኳን ደስ ያለህ ብሎ መልእክት ያስተላለፉበት መግለጫ ነው። ይቅርታ። በመግለጫውን ከይዘቱ አንጻር ስናይ በርካታ ነገሮችን ዳሰዋል። እንግዲህ አሁን ጀነራል ተፈራ ማሞ መሪ ናቸው፣ ወታደራዊ መሪ ናቸው። የሚያስተላልፉት መልእክቶች በቀላል የሚታዩ አይደሉም። ሀገራዊ ትርጉም ያላቸው ናቸው። ፖለቲካዊ እንደዚሁም ወታደራዊ ትርጉም ያላቸው ናቸው። በቀላል የሚወሰዱ አይደሉም። ስለዚህ ከብዙ አንግል ይፈተሻሉ፣ ይታያሉ ማለት ነው፣ ትርጉም ስላላቸው። ስለዚህ የመጀመሪያው መግለጫቸው እንግዲህ ኮምፒውተር ይዘው ነበር። ከኮምፒውተር ሲያነቡ የነበሩት ጀነራሉ እዛ ሜዳ ላይ የትግል ሜዳ ላይ ገብተው ይሄም አንድ በዚህ እድሜ አስበው በዚህ እድሜ ከኮምፒውተር እንግዲህ ሲያነቡ ነበረ በርቀት ላይ እና በጣም የሚደነቅ ነው። ባይዘ ማለት ነው የማንበብ እንትናቸው ራሱ በዚህ እድሜ ያለ አጋዥ ነገር ማንበብ የሚያስችላቸው አጋዥ ነገር ሳይኖር ይህን ማንበባቸው ራሱ የሚደነቅ ነገር ነው ብዬ ነው የምወስደው። ቆራጥነታቸውን ያሳያል። ምክንያቱም ብዙዎች በዚህ እድሜ እንትን ማለት አይፈልጉም። ግን እሳቸው ከምቾታቸው በላይ ምንም ሳያንሳቸው ይመስለኛል በቂ ለራሳቸው የሚሆን ያነሳቸው ነገር አይኖርም ብዬ ነው ማምነው። ለግላቸው ህይወት ግን የህዝብ ችግር አሳስቧቸው ነው እንግዲህ ይህንን ድሎት ይህንን ምቾት ጥለው ወደ ትግል የገቡት እና በዚህ ሊደነቁ ይገባል። ይሄ የአንድ ኮሚትመንት ማሳያ ነው እኔ ከእሳቸው ያየሁት። ይዘቱን ስናይ ኃይሎችን ብዙ ኃይሎችን የዳሰሰ ነው። ለአማራ ህዝብ ነው የተላለፈው መግለጫው። ለአማራ ህዝብ፣ ለአማራ ጸጥታ ኃይሎች፣ ለመከላከያ ሰራዊት እንደዚሁም ለትግራይ ህዝብ ነው የቀረበው። በጥቅሉ ጥሪ ያቀረቡት ለእነኚህ አካላት ነው በመግለጫቸው ላይ እና ካስተላለፉት ጥሪ አንጻር የአማራ ህዝብ እየደረሰበት ያለውን መከራ ጀነራሉ አስታውሰዋል። የአማራ ህዝብ እየደረሰበት ያለውን ምንድን ነው ምን ብለው ነው የገለጹት? መንግስታዊ የዘር ማጥፋት ታውጆበት በፕሮግራም የሚመራ ሆነ ተብሎ ታቅዶ በመንግስት የሚከናወን የበደል በአማራ ህዝብ ላይ እየደረሰ እንደነበረ ጀነራሉ አስታውሰዋል። ይሄ ደግሞ በጣም ተጨባጭ ነው፣ እውነት ነው። ምንም እኛም የምንመሰክረው ጉዳይ ነው። በየዕለቱ የሚዘገብ ነገር ነው፣ የሚታይ ነገር ነው። ሪፖርቶች ያሉ ስለሆነ የተሰነደ ነገር ስለሆነ ማንም ሊክደው የማይችል ጉዳይ ነው። የአማራ ህዝብ በማንነቱ ከተለያየ ቦታ መፈናቀል አፈናቃዩ እንኳ የሚታወቅ አካል ቢሆንም ማለት ነው ከየቦታው በማንነቱ እየተፈናቀለ መገደል አለ። ከዚያ በኋላ በሰላም ሊኖርበት ብቻ በማለት በሰላማዊ ሰልፍ በተደጋጋሚ ማለት ነው። ይህን መንግስት እንግዲህ ከአማራ ህዝብ በላይ የደገፈ እኔ እንጃ ይሄ መንግስት ራሱ ይመሰክራል። ከአማራ ህዝብ በላይ ከአማራ ልሂቃን በላይ ይህን መንግስት የደገፈና የተንከባከበ አካል እኔ እንጃ የለም። በኦሮሚያ ደረጃም እንዲህ አይነት ድጋፍ አላገኘም። ይሄ ስርዓት በትግራይም አላገኘም፣ በሌላ አካባቢ እንደዚህ አላገኘም። በጣም ተደጋጋሚ የድጋፍ ሰልፎች ሲደረጉ የነበሩት ከፍተኛ ድጋፍ የነበረው አማራ ክልል ላይ ነው። አማራ ህዝብ ምናልባት መፍትሄ ይሆነኛል ብሎ ከመጀመሪያው የደገፈው ስርዓት ነው ይሄኛው ስርዓት። ነገር ግን ከበፊቱ በባሰ ሁኔታ ከበፊቱ በከፋ ሁኔታ ህዝቡ ለከፍተኛ ሰቆቃና መከራ የተዳረገበት ዘመን ደግሞ አሁን በታሪኩ አይቶት የማያውቀው አይነት መከራ እየወረደበት ያለበት ዘመን። እንዲያውም ይሄ ብቻም አይደለም፣ በአማራ ክልል ጦርነት የተከፈተበት በኢትዮጵያ ታሪክ ለመጀመሪያ ጊዜ በአማራ ክልል በዘመናዊ ኢትዮጵያ ታሪክ ለማለት ፈልጌ ነው። ድሮ የድሮ ታሪኮች ሊኖሩ ይችላሉ። ዘመናዊ ኢትዮጵያ ቅርጽ ከመያዛ በፊት በህዝቦች መካከል የተደረጉ ጦርነቶች ሊኖሩ ይችላሉ፣ ይሄ የተለያየ አይነት መልክ ያላቸው። ነገር ግን ዘመናዊቷ ኢትዮጵያ መልኳን ይዛ በዘመናዊ መንግስት መስተዳደር ከጀመረች ጊዜ ጀምሮ በአማራ ክልል ደረጃ የተደረገ ጦርነት፣ በክልል ደረጃ በአማራ ህዝብና በማዕከላዊ መንግስት መካከል የተደረገ ጦርነት እኔ የመጀመሪያ ነው ብዬ ነው የማምነው፣ ይሄኛው ጦርነት ማለት ነው። ስለዚህ በዚህ ዘመን ነው የመጣው ይሄ በዘመን የተከሰተ ጦርነት ነው እና የአማራ ህዝብ ለምን እበደላለው? እኩልነት ይኑር፣ ፍትህ ይስፈን፣ በሰላም ተንቀሳቀሼ ልስራ፣ የትም ቦታ ልኑር፣ ለምንድን ነው የመንቀሳቀስ መብት የሚገደበው? በምን ጥያቄ ስላነሳ ብቻ በተደጋጋሚ በሰላማዊ ሰልፍ ጠይቋል ህዝቡ። ባይዘ ማለት ነው
እና ጀነራሉ ይሄን ያስተዋወዘ በተደጋጋሚ ሰላማዊ ሰልፍ እየወጣ ብሶቱም ሲገልጽ ነበር ይሄ ችግር ይፈታል የኝ ይያለ ከዛ ያባበሉት ሶፍት ስጡአቸው እና ማልቀስ ነው ለማዳቸው ለዚህ ሶፍት ስጡአቸውና ዝም ብሎ ያልቅሱ ወደ ቤታቸው ይሄዳሉ ይረሳሉ የምል ምላሽ ነበር ሲሰጥ ነበርው ጀነራሉ ይሄን አስተዋሰዋል ይሄም ተጨባጭ ነው ከእሳቸው ከየትም ያመጡት አይደለም ሚዲያ ላይ ያለና የተሰነደ ጉዳይ ነው ይሄንን አስተዋሰዋል ጀነራሉ ለአማራ ህዝብና ሌሎች ያስተላልፏቸውም ይስደርስ የነበረውን አይነት በደል በጣም ለምሳሌ እርጉዝ ሴቶችም ኢንተንስ ባል ሲገደሉ እንደነበረ ህፃናት ሲገደሉ ሲታረዱ እንደነበረ በርግጥ እነኚህ ነገሮች እንግዲህ ትንሽ አው አንዳንድ ከአክቲቪስቶች አካባቢ የሚነገሩ ነገሮችም ይኖሩበታል ብዬ ነው የማምነው ግን ጀነራሉ ይሄን ነገር ሁሉ አስተዋሰዋል እነኚህን ሳያነሱ በቂ በደል ማንሳት ይችላል አማራ ህዝብ ላይ እየደረሰ ያለው በርካታ በደሎች አሉ በማንነቱ እየተፈጸሙ ያለው ማለት ነው እኛም እናየው እየተገደለ ገዳይ ማያዝበት እየታፈነ ያፈነው አካል የማይታወቅበት እየታገተ ያገተው አካል የማይታወቅበት ህዝቡ ሲስተማቲክ የሆነ እነት መንግስታዊ የሆነ ሲስተማቲክ የሆነ ከአንድ አካባቢ የማጽዳትና ወደ አንድ አካባቢ መሰብሰብ ተግባር የሚመስል ማለት ነው መጨረሻ ጎሉ ከሆነ ቦታ የማጽዳት የሚመስል ነገር እየተከናወነ ነው እያየን ነው ታሪክ ነው በአይናችን ፊት እየተከናወነ ያለው ታሪክ ነው እየተከናወነ ነው በዚህ ዘመን እኛ እያየን ጀነራሉ ይሄን ያስተዋወሰትና አዲስ ነገር አይደለም ለአማራ ህዝብ ይሄን አስተዋውት ብሏል ይሄን በደል ጠይቀሃል በሰላም መልክ ጠይቀሃል ግን ምላሽ አላገኘህም ምላሹ ሶፍት ስጧቸው ነው የተባለውና ይሄን አስብ ነው ያሉት ጀነራሉ ለአማራ ህዝብ ጥሪ ሲያስተላልፉ ሌላው ለአማራ ጸጥታ ኃይል ማለት አድማ ብተናም ይባሉት አሁን ድሮ ልዩ ኃይል የነበሩት እስታቸው ሲመሩ ነበር እንግዲህ የእስታቸው ስር የነበሩ ልጆች ናቸው በእስታቸው አመራር ስር የነበሩ ታጣቂ ኃይሎች ናቸው ስለዚህ አሁን አድማ ብተና ተብለዋል ፖሊስ አለ መደበኛ ፖሊስ አድማ ብተናዎች እንደዚሁም ሚሊሻ የሚባሉ አሁን ብልጥግና ያሰለጠናቸው እሾክም በእሾክ በሚል ፎርሙላ ማለት ነው ያው የአማራን ክልል ችግር በአማራ ክልል እርስ በርስ የማድረግ ስትል ተይዞ ብልጥግና ያሰለጠናቸውና ያስታጠቃቸው ሚሊሻዎች ለነኝህም ጥሪ ያቀርባሉ ወደ ፋኖ እንዲቀላቀሉ ነው ጥሪ ያቀረቡት ወደ አማራ የአማራ ህዝብ መስተባሰብ አለበት በሚል ነው በጥቅሉ ሲታይ ወደ ፋኖ ኃይል ተቀላቀሉ አማራ እርስ በርስ መጋጨት የለበትም የሚል መልእክት ያለው ነው ያስተላለፉት ሌላው ለመከላከያ ነው መከላከያ ከንቱ ሞት እየሞቱ ነው ደመከል ቢሆንክ ነው በየቦታው ደመከል ይሆንክ ነው ለማማ እንደምትዋጋ ሀገር ለመጠበቅ ነው ወይ መከላከያ እየታገለ ያለው እየተዋጋ ያለው ክብሩ ይጠበቀ ነበርው ሀገር ዳር ድንበር ሲጠብቅ ነበር የመከላከያ ዛሬ ግን ሰፈር ለሰፈር ከቀበለ ሚሊሻ በታች ሆኖ እንደ ቀበለ ሚሊሻ ከቀበለ ከመንደር መንደር መከላከያ ተራራ ተራራና ሸጥ እየሄደ ለምን አላማ እንደሚሞት ራሱ ግራ የተጋባበት ሁኔታ ነው ያለው ጀነራሉም ሁኔታቸው ነው ይሄን ማሳታቸው መከላከያም ራሱ ተስፋ ይቆረጠበት አግባብ ነው 6 አመት ሙሉ መንደር ለመንደር እየተንከራተተ ከንቱ ሞት እየሞተ ምንድነው አላማው ብሎ ራሱን ቢጠይቅ ለምን ሞትኩኝ ቢባል ስም የለለው አላማ ለማይታወቅ አላማ የመሰዋቱ ነገር እንዲያበቃ ነው የመከላከያ ራሱን ቆም ብሎ እንዲያስብና የትግል አቅጣጫውን እንዲፈትሽ ነው እንዲፈትሽ ከዛ የመፍትሄው አካል እንዲሆን ነው ጀነራል ጥሪ ያቀረቡት ለመከላከያ ሰራዊትም ይሄ ማይ ቲንክ ተገቢ አይነት እንትን ይመስለኝ ተገቢ ጥሪ ነው እኛ ሁሉ ግን የምንለው ነው መከላከያ ለምንድነው እየሞተ ያለው ኢትዮጵያ ላይ አሁን ከደቡብ ኢትዮጵያ ነው ለመጥቶ የሚለቅሙት ኦሮሚያና ከደቡብ እኮ ነው ዝም ብሎ አንገቱን ያነቁ ወጣቱን ብርሃኑ ነጋ በትምርት ከ12ኛ ክፍል ፈተና ይጥላቸዋል ሆን ብሎ ይጥላቸዋል ሆነ ብሎ ይጥላል ከዛ ግራስ ይጋባ ወጣቱ ብርሃኑ ጁላ መጥቶ አንገቱን ማጅራቱን ይያዘ እዛ ወደ ማሰልጠኛ ያስገባዋል ለብለብ እንትን ያረጋሉ ያስገባሉ እዛ ወጣደረው ምንድነው ይሰራል ተስፋው ለሌለው ነገር ማለት ነው ትውልዱ እንደዛ ነው ያደረገው ሶ ጀነራሉ ይሄኛውንም ነው እንትን ያሉት ይሄኛውንም ጥሪ ያቀርባል ለመከላከያ ሰራዊት ለመከላከያ አማራሮችም እንዲያስቡበት ይሄ ነገር የት ያደርሳል የእርስ በርስ ውጊያ ውስጥ ይሄን ያህል ረጅም 6 አመት ሙሉ 6 አመት በእርስ በርስ ውጊያ ውስጥ መኖር የት ያደርሳል አገር ይሄን ማሰብ እንዳለባቸው ነው ጀነራል ጥሪ ያቀርቡትና እኔ ከይዘት አንጻር ይሄ ነው ወደ ትግራይ ለትግራይ ህዝብ ጥሪ እንትን ብለዋል ያቀርቡት ጥሪ አለ መልካም ነገር ብዬ ነው የምወስደው ምክንያቱም ያሉት በትግራይና
በአማራና በትግራይ ህዝብ መካከል በጠመንጃ ኃይል የሚፈታ ምንም ችግር የለም። በጠመንጃ ኃይል የሚፈታ ምንም ችግር የለም ነው። ይሄ በጣም ትልቅ አል ነው ባይ። በጠመንጃ ኃይል በጉልበት የሚፈታ አንዳች ችግር የለም በአማራና በትግራይ ህዝብ መካከል ነው ያሉት። ይሄ በጣም ከጠቅላይ ሚኒስትር አብይ አህመድ ከሚፈልገው አብይ አህመድ ፍላጎት ያለው ርቀት በጣም በጣም ሩቅ ነው። በጣም ሩቅ ነው ከአብይ ፍላጎት ማለት ነው። በጣም ርቀዋል ጀነራሉ። አብይ እዛ ውስጥ እንዲገቡ ነው፣ ናሬቲቭ ውስጥ እንዲገቡ ነው። የአማራ ትግራይ ህወሓት ነች አማራን እንደዚህ ያደረገችው፣ ስለዚህ መበቀል አለብን፣ አሁንም ወይ ፊታችን ለዛ አዙረን መዋጋት አለብን እንዲሉ ነው የሚጠብቀው ከነሱ ከአማራ ኃይሎች ማለት ነው። ከማንም አብይ የሚጠብቀው እንደዛ ነው ማለት ነው። ጀነራሉ አሁን በጣም ዲስታንስ አድርገዋል። ብዙ ርቀት ነው የወሰዱት። በአማራና በትግራይ ህዝብ መካከል በጠመንጃ ኃይል የሚፈታ ጉዳይ የለም፣ አንድም ጉዳይ የለም ያሉት። ይሄ በጣም የሚያስተምርበት ነገር ነው። ሁሉም ችግር የሚፈታው በውይይት ነው ብለዋል። እኔ በጣም ይሄ ትልቅ እንትን ነው። አንዳንድ ሰዎች በኃይል እንዲህ አድርገናል፣ በኃይል ወስደናል፣ በኃይል ሄዶብናል ምናምን የሚሉ ትርክቶች ነበረ ሲፈጠር የነበረው እና ይሄ ከዚህ በጣም ዲስታንስ ነው ያደረገው። በጣም ብዙ ርቀት ወስዷል ጀነራሉ። የፋኖ ኃይሎችን ባይዘ ይህን አቋም እንደያዙ በፊትም እናቅ ነበር። በተደጋጋሚ ስናስተጋባ ነበረ። የአማራ ፋኖ ኃይሎች ሁኔታውን ገምግመው እንደዚህ አይነት አቋም መያዛቸውን በተደጋጋሚ ስንገልጽ ነበረ። ጀነራሉም አሁን ይህን ያስተጋቡትና አይ ቲንክ ይሄ ወሳኝ እንትን ነው የሚሆነው። ህወሓት ምንድን ነው ያሉት? በኋላ ምናልባት አስተያየት ጨምሬ እሰጥበታለሁ በኋላ ላይ። ግን ለትግራይ ህዝብ ካስተላለፉት ጥሪ ውስጥ የሆነ የማየውም ነገር ስላለ በኋላ በአስተያየት እመጣበታለሁ፣ ታጁ በስፋት እመጣበታለሁ። እሱም ለትግራይ ህዝብ ካስተላለፈው እና አንድ ማስተላለፍ ነበረባቸው ያልኩት ተጨማሪ ነገሮችም ስላሉ በዛ በኋላ እመጣበታለሁ። አሁን ወደ አንተ መልሻለሁ ታጁ። መልካም ጥያቄ። አንዴ እስኪ ድምጻቸውን ሰምተን እንመለስ። ጥላትን ግባተ መሬት ለመፈጸም ትንቅ እንገኛል። ስለሆነ በላይ ለማገዝ በዱር በገደል በጫካ ከሚገኙ የአማራ ንብልባል ፋኖዎች ይፋ መቀላቀሌን ለአማራ ህዝብና ለወዳጆቹ አመስግናለሁ። በዚህ ከዚህ እንደማቀርበው ለሚምሬን አቀርባለሁ። አንደኛ ለተከበረው የአማራ ህዝብና የአማራ ትግል ደጋፊዎች በማን ማጥፋት ከባለምሮ መንግስታዊ የዘር ማጥፋት ስትራቴጂ ተነድፎ ሲሰራ መቆየቱ ለተከበረው ድንገር ለቀባሪ ማም ሶፍት አቀብሉት ነው። እኛን ሰው ማለት ከመሳለቃቸው በላይ የአማራን ስነ ልቦና ጭምብል ለመግደል ነፍሰ ጡር ከነ ነፍሷ አቃጥለው ጽንሱ ሲፈነዳ አሳይተውናል። ሕፃናትን እያሰቃዩ የሰቆቃ ድምፃቸውን በማሰማት አርደው እንደ ጦስ ዶሮ በየቦታው ሲጥሏቸው እንድንመለከት አድርገውናል። በዚህ መሰረት የልጓም የለሹ የብልጽግና መንግስት ከስሩ ግሎ ለመጣን እየተደረገ ፋኖት ግን ህልውና በጥራት ፕሮፓጋንዳ ሳትታለል የአማራን ፋኖ ትግሉ እንደግፈ ጥሬን ተጨማሪም የአማራ ፋኖ ወደ አንተ የሚጎርፈውን ኃይል በአግባቡና በስርዓት ተቀብለህ እንድታስተናግድ። ሁለተኛ በአማራ ክልል
ታጁ ድምጽ የለም። ይቅርታ ይቅርታ፣ ድምጼ ሚውት አድርጌ ነበር። እና መግለጫቸው ይህን ይመስላል፣ በአጠቃላይ ይህን ይመስላል። እጅግ በጣም ወቅታዊ፣ አንገብጋቢ፣ አስፈላጊ የሚቀበል የሚሰማ አካል ካለ ሁሉም የሀገሪቷ ዜጋ ታጣቂውም፣ ፖለቲከኛው፣ ምሁሩም ሊቀበለው የሚገባ መግለጫ ነው። በተለይ እኔ እጅግ በጣም የገረመኝ የደነቀኝ ከትግራይ ህዝብ ጋር አንድም ውጊያ አናካሄድም ማለታቸው ነው። አንድም ውጊያ አናካሄድም፣ ከትግራይ ህዝብ ጋር የተፈጠረውን ችግር በንግግር በውይይት የምንፈታው እንጂ በውጊያ በጦርነት በግጭት የምንፈታው አይደለም። ስለዚህ የትግራይ ህዝብ ይህን ማወቅ አለበት። ነገር ግን ከዚህ በተቃራኒው ብልጽግናና የህወሓት ኃይሎች እያደረጉት ያለውን ሸፍጥና ተንኮል፣ ደባ እንዲሁም ሴራ ሊያቆሙ ይገባል ያሉት ይህ እጅግ በጣም ወሳኝ የሆነ መልእክት ነው። እጅግ በጣም ምክንያቱም በዚሁ መግለጫቸው ብልጽግና ልጓም የለውም ብለዋል። ልጓም የለውም ማለት እንዲሁ ዝም ተብሎ አይደለም ማለት፣ እዛም እዚህ መገኘቱ ብቻ አይደለም። ስርዓትም የለውም፣ ስርዓት መሪህም የለውም። ስርዓት ብቻ ሳይሆን መሪህ የሚባል ነገር የለውም። ከህወሓት ጋር እንዴት መገናኘት፣ እንዴት መውራት፣ እንዴት መጓዝ እንዳለበት፣ ከአማራ ኃይሎች ጋር እንዴት መጓዝ፣ እንዴት መሄድ እንዳለበት ምንም አይነት መሪ የለውም። ከመጣበት መንገድ አንጻር ከሳቸው ከጀነራል ተፈራ ማሞም ጋር አብይ አህመድ ራሱ በግል ተገናኝቶ ካወራቸው ከተነጋገራቸው ነገሮች አንጻር በቅርበት ያውቃሉ። ግለሰቡን እንደ ግለሰብ መንግስታቸውንም እንደ መንግስት በቅርበት የሚያውቁ ግለሰብ ናቸው። ይቅርታ። ስለዚህ ከዚህ አንጻር ልጓም የለውም ብለው ለብልጽግናና ለህወሓት ኃይሎች ያስተላለፉት መልእክትም እጅግ በጣም አስፈላጊ፣ ለሀገሪቷ መድኃኒት ሊሆን የሚችል ከእንደዚህ አይነት ተልካሻ አካሄድ እርምጃ ጉዞ ማንም ሊታቀብና በመሪ ደረጃ የትግራይ ህዝብም የትግራይ ኃይሎችም ወይንም የትግራይ መንግስትም የፌደራል መንግስትም ህግ አለ፣ ስርዓት አለ፣ መሪ አለ፣ በዛ መጓዝ አለባቸው የሚለው ትልቅ መልእክት ነው። በአጠቃላይ መግለጫው የሚጠበቅ ነው። ከሳቸው አገዛዙን ቅርብ ሆነው ካገለገሉ ከሚያውቁ በትግራይ ጦርነት እንግዲህ ሁላችንም እንደምናውቀው እስከ ግንባር የዘመቱ ናቸው። ከአብይ ጋር የመከላከያ ሚሊተሪ ለብሰው በተለይ ጀነራል ተፈራ ማሞ፣ ዮሐንስ ቧ ያለው እና ሌሎችም አንዳንድ የአማራ ፖለቲከኞች በዚያ ወቅት ግንባር ድረስ ከአብይ ጋር ተሰልፈው የተዋጉም ብዙ ዋጋ የከፈሉም ብዙ መስዋዕት የከፈሉም በዚያ ልክ ደግሞ ብዙ ጥፋትም በስህተት የተሰራባቸው ሰዎች ናቸው። ስለዚህ ዛሬ ላይ ብልጽግና ልጓም የለውም ብሎ ሲናገሩ አይተዋል። ከእሳቸው ጋር ከእሳቸው ጓዶች ጋር ምን አይነት ሽርክና እንደነበረው ምን አይነት ግንኙነት እንደነበረው በእርግጥ ያውቃሉ። አሁን ይሄን መንገድ ላይ ጥለው ህዝቡንም እንደ ህዝብ ታጋዮችንም የአማራ ፖለቲከኞችንም እንደ ፖለቲከኛ በአጠቃላይ መንገድ ላይ ጥለው ሌላ ቁማር ውስጥ ስገባ ሌላ ሴራ ውስጥ ስገባ ማየት እጅግ በጣም የሚያሳዝን የሚያስከፋ ጉዳይ ነው። ከዚያ በተጨማሪ መከላከያ በእርግጥ እንደ ሀገር አሁን መከላከያን ብቻ የገጠመ ፈተና ነው፣ የመከላከያ ችግርና ስጋት ነው ብሎ መውሰድም አይቻልም። የመከላከያ መውደቅ፣ የመከላከያ መፍረስ፣ የመከላከያ ህልውናና ቁመና ማጣት የሀገር መፍረስ ነው የሚያስከትለው። ስለዚህ ከዚህ አኳያ መከላከያ በዚህ ደረጃ ወርዶ ቀበሌ ውስጥ ወረዳ ውስጥ ትንሽ ነገር ኮሽ ባለ ቁጥር እየገባ ሰውን የሚገድል የሚያስር የሚደበድብ ከፍተኛ የሚባል ዓለም አቀፍ ወንጀል የሚፈጽም ከሆነ እንደ ሀገር እየከሰርን እየጠፋን እየፈረስን ለመሆናችን ማረጋገጫ ነው የሚሆነው። ስለዚህ መከላከያም ከዛ መውጣት አለበት ያሉት እጅግ በጣም ትክክል ነው። መከላከያ ትልቁ ተግባሩ ትልቁ ኃላፊነቱ የሀገሪቷን ሉዓላዊነት ሰላምና ደህንነትን መጠበቅና መጠበቅ ብቻ ነው። ይቅርታ። ስለዚህ ከዚህ አንጻር በአማራ ክልልም በትግራይ ክልልም እንዲሁም በኦሮሚያ ክልልም በመከላከያ ሰራዊት በተለይ በመንግስት ጸጥታ ኃይሎች የተፈጸሙ ያሉ ጥፋቶች ቁጥር ስፍር የሌላቸው ናቸው። የዓለም ተቋማት የሀገር ውስጥ ተቋማትም በተለያዩ ምርመራዎች በተለያዩ ግምገማዎች ያረጋገጧቸው ናቸው። ስለዚህ ጸጥታ ኃይሉ በአሁኑ ሰዓት የአንድ ፓርቲ መሳሪያ በመሆን የአንድ መንግስት መሳሪያ በመሆን እንደ ህዝብ በአማራ ህዝብም ላይ እንደ ሀገር በአጠቃላይ ዜጋውም ላይ እያደረሰ ያለው ጥፋት እያደረሰ ያለው ጉዳት እሳቸው ከገለጹትም በላይ ነው። እሳቸው ከተናገሩትም በላይ ነው። ስለዚህ ከሁሉም በፊት ትልቁ ኃይል ያለው ትልቁ አቅም ትልቁ ትጥቅ ያለው የሀገር የመጠበቅ ዜጋ የመጠበቅ ኃላፊነት
የተጣለበት መከላከያ ከዛ ይመለስ ራሱን እንደ ሀገር ተባቂ ይቁጠር ይባለው በርግጥ መከላከያ ሊቀበለው ይችላል ነው የሚለው ጥያቄ በነሳም እንኳን እጅግ በጣም አስፈላጊ ነገር ነው። ሀገር ባሁን ሰዓት እየፈረሰ ያለው በእነዚህ ኃይሎች ነው። ባንድ ግለሰብ ብቻ ነው የሚመሩት የምታዘዙት እንደ ሀገር የሚያስቡበት እንደ ህዝብ አቅደው የሚንቀሳቀሱበት ምንም አይነት እንደዚህ ተቋማዊ የሆነ እቅድም አላማም የሌለው ሰራዊት ሆኗል። የሀገርን ዳር ድንበር የዜጎችን ሰላም ደህንነት ሉዓላዊነት ከመጠበቅ ይልቅ ዜጎችን የትም እየገባ መግደሉ ማሰሩ ማፈኑ መሰወሩ ማገቱ ስራ ሆኗል። ነገር ግን ከዚህ በተቃራኒው ከስራውና ከሐላፊነቱ ከተግባሩ አንፃር መከላከያ የት ነው ያለው የሚለውን ብናይ የሀገሪቱ ሉዓላዊነት በአሁን ሰዓት በአራቱ መቅጣጫ ማለት በሚቻል መልኩ ተደፍሮ ነው ያለው። የራሷ የሆነ ዓለም አቀፍ ድንበሮቿ የተጣሱባት በአራቱ መቅጣጫ በኤርትራም በሱዳንም ደቡብ ሱዳንም በሌላው አካባቢ ተመሳሳይ ችግሮች ያሉበት ወቅት ላይ ነው ያለ ነው። መከላከያ ተግባሩ ይሄን ነበር። በኤርትራም በኩል በሱዳንም በሌላው አካባቢ የሀገሪቷ ድንበር ሲጣስ የሀገሪቷ ሉዓላዊነት ሲጣስ ይሄን ነበር ማስከበር። በተመሳሳይ መልኩ ሌሎች ኃይሎች ኢትዮጵያ ውስጥ ገብተው የኤርትራ ኃይሎችም እንበላቸው ሌሎችም ዜጎችን ሲጨፈጭፉ ዜጎችን ሲገሉ ዜጎች ላይ ዓለም አቀፍ ወንጀል ሲፈጽሙ መከላከል የሚገባው መከላከያ ሰራዊት ነበር። ህዝቡን መጠበቅ የሚገባው መከላከያ ሰራዊት ነበር። ነገር ግን አሁን ባለው ስርዓት የስርዓቱ መሳሪያ በመሆኑ እሳቸው በመግለጫው እንደጠቀሱት የሰፈር ተላላኪ ሆነዋል። የሰፈር የመንደር ተላላኪ ሆነዋል። ስለዚህ መግለጫቸው እጅግ በጣም አንገብጋቢ፣ እጅግ በጣም አስፈላጊ፣ ወቅቱ የሚፈልገው የሚመጥነው የአማራ ተወላጅም ከአማራ ተወላጅ ውጭ ያለው በተለይ የትግራይ ኃይሎችም የትግራይ ተወላጆችም የትግራይ ፖለቲከኞችም ህወሓት ውስጥ ያሉትም ቆም ብለው እንዲያስቡ የሚያደርጋቸው መግለጫ ነው። እንዲህ በቀላሉ የሚታይ አይደለም። ከትግራይ ህዝብ ጋር አንዋጋም፣ የተፈጠረውን ችግር የተፈጠረውን አለመግባባት በውይይት እንፈታለን ስሉ ይሄ ምናልባት ማለት በሆነ መለኮት የተገለጠ ነገር ካልሆነ በስተቀር አሁን ባለው አገዛዝና አካሄድ በጀኔራሉም ይሁን በአማራ ፖለቲከኛው ሊያዝ የሚችል አቋም ነው ተብሎ ማይገመት ነው። ይሄ ታምራዊ አቋም ነው፣ ቀላል ባል አይደለም። ብልጽግና በአሁኑ ሰዓት ግን ስምምነቱ ተደርጎ ባለበት ወቅት ላይ እንኳን የአማራና የትግራይን ህዝብ ደም ለማቃባት የማይፈነቅለው ድንጋይ የለም። እየሰራ ያለውን ነገር እያየን ያለ ነው፣ እያደረገ ያለውን እያየን ያለ ነው። የራሱን ሹማምንት ዛዲግ አብርሃን ጭምር አማራ ክልል አስገብቶ እንግዲህ አስብ፣ ትልቅ የመንግስት ከፍተኛ ባለስልጣን የተባለ የአፍሪካ ልቀት ማዕከል ፕሬዚዳንት የተባለ ዜጎችን ሰላም፣ ፍቅር፣ አንድነት፣ ልማት፣ እድገት፣ ስራን ማስተማር ማስለመድ ሲገባቸው አማራ ክልል ሄደው ወልዲያ ከተማ ላይ ሆነው ለራያ ህይወትን እሰጣለሁ ነፍስን እሰጣለሁ አስፈላጊውን መስዋዕት ሁሉ ከፍላለሁ ብለው ህዝብን ለግጭት ለጦርነት ሲያነሳሱ እያየን ያለ ነው። እንግዲህ ጀነራሉን በመግለጫው ከትግራይ ህዝብ ጋር አንዋጋም፣ ችግሮችን በውይይት እንፈታለን ስሉ እዚህ ጋር ብልጽግና ሁለቱ ህዝብ መሃል እየተከለ ያለውን እሾክ እየረጨ ያለውን ቤንዚን ወይንም እያርከፈከፈ ያለውን ቤንዚን እያጠፉ ናቸው። ችግሮች አሉ፣ ወልዲያ ሁላችንም አይተናል። አልፎም ብዙ ዜጎች እንዲያልቁ ምክንያት የሆኑ ችግሮች አሉ። ስለዚህ ከዛ እንማር እንመለስ። የትግራይ ኃይሎችም ብለዋል ስህተት ፈጽመናል፣ በአማራ ኃይሎችም በኩል በእኛም በኩል መፈጸም የማይገባቸው በተለይ ጀነራል ታደሰ ወረደ ባለፈው በሰጡት መግለጫ መፈጸም የማይገባቸው ስህተቶች በሁለቱም በኩል ተፈጽመዋል ብለዋል። በሁለቱም በኩል በአማራም በኩል በትግራይም በኩል መፈጸም በእኛ ዘመን መሆን የማይገባቸው ነገሮች ተፈጽመዋል ብለዋል። ስለዚህ ጀነራሉ መግለጫውን እንዲሁ ዝም ብሎ ፋኖን ስለተቀላቀሉ ብላ ብቻ ያንን ለማሳወቅ ያንን ለመግለጽ ያወጡት መግለጫ አይደለም። ከብዙ ገምገማ ከብዙ ማጣራት በኋላ የደረሱበት አቋማቸውን የገለጹበት መግለጫ ነው። እንግዲህ እሳቸው እንደ አንድ አማራ ተወላጅ ብልጽግና አሳስቶ ወደ ጦርነት ሲያስገባቸው የወልቃይት የራያ የጠገዴ የሁመራ የሌሎች አካባቢዎች ይገባኛል ጥያቄ ያለባቸው አካባቢዎች ጉዳይ ያገባኛል፣ በዚህ ጦርነት መመለስ አለበት፣ አካባቢዎቹ ወደ አማራ መመለስ አለባቸው ብለው ሲታገሉ የነበሩ ሰው ናቸው። በተለይ እናንሳ ከተባለ ሲታገሉ የነበሩ ሰው ናቸው፣ ተሳትፏል ጦርነቱ ላይ።
ነገር ግን በኋላ ገብታችኋል ጦርነቱ የአማራን ህዝብ ጥያቄ የሚመልስበት የአማራ ህዝብ ጥቅሙ መብቱ የሚጠበቅበት ሳይሆን ብልጽግና ስልጣኑን 4 ኪሎን ለማስጠበቅ ብቻ ሲያደርገው የነበረ ጦርነት መሆኑን ጀነራሉ በሚገባው ቃል በዚህም ተጸጽተዋል። ዛሬ ላይ የትግራይ ህዝብ ጋር ወይንም ከትግራይ ህዝብ ጋር የሚፈጠሩና የተፈጠሩ ችግሮችን በውይይት እንፈታለን ከዚህ በኋላ አንዋጋም ማለታቸው ይሄ ትልቅነት ነው። እጅግ በጣም ትልቅነት እዛ ውስጥ ኢንቮልቭ አድርገው ለጥፋቱም ለልማቱም መሞገስም ከሚገባቸው ሰዎች አንዱ ሆነው እየነቋም ይዙስ መጡ ታምር ነው እንምለው ትልቅ ታምር ነው ትልቅ ለውጥ ነው። የአማራ ፖለቲከኞችም የአማራ ታጋዮችም በአጠቃላይ ያሉት የፖለቲካ አረዳድ ደረጃው ከፍተኛ ደረጃ ላይ መድረሱን ያሳያል። የሀገሪቱን ፖለቲካ ምክንያቱም ብልጽግና ሸውዷቸዋል አብይ ሸውዷቸዋል ወደ ስልጣን እንደመጣ የውሸት ስንኖር ኢትዮጵያ ስንሞት ኢትዮጵያዊ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ይያሉ በርካታ ማሮችን በርካታ ያማራ ተውላጆችን ደመከል ባድርጓል ምንም በማይፈይድላቸው ምንም ውጤት በማያመጣላቸው እሱ ግን ስልጣኑን ብቻ ለማስጠበቅ በሚያደርገው ጦርነት ደመከል ወሏል በርካታ ያማራ ተውላጆች። ዛሬ ላይ ወልቃይቲ ራያ ሌሎች አካባቢዎች አማራ ታጋዮችና በአማራ ህዝብ በአማራ ክልል ይዞታ ውስጥ አይደሉም ቁጥጥር ውስጥ አይደሉም ግን ጥያቄ አላቸው። አብይ አሳስቷቸው እነዚህን ቦታዎች እኔ በነጻ አሰጣቸዋለሁ እናንተ ገብታችሁ ተዋጉ እንጂ ከዛ በኋላ እኮ ህዝቡ ከጠፋ በኋላ መሬቱ የእናንተ ነው ብሎ እጅግ በጣም ወንጀለኛ የሆነ አካሄድ አስከትሏቸው ይዟቸው ሄዶ ዋጋ አስከፍሏቸዋል። በኋላ ሁሉም ነገር ወደ ስምምነት ሲገባ ጦርነቱ ይቁም ሲባል ከጨዋታው ውጭ አደረጋቸው። እኔ ሰጣቸዋለሁ መሬቱ የእናንተ ነው ይዞታ የእናንተ ነው ግዛቱ የእናንተ ነው ብሎ አሳስቶ ካስገባቸው በኋላ እሺ ከዛ በኋላ ሲባል ወደ ድርድር ወደ ውይይት ወደ ምክክር ሲመጣ አንድም የአማራ ተወላጅ የለም። የህዋትና የብልጽግና ውይይትና ምክክር ድርድር ሆኖ አረፈ። ስለዚህ የት አሉ የአማራ ተወላጆች ለዚያው አላማቸው ብለው ዋጋ የከፈሉት የሞቱት ሀብት ንብረታቸውን ያጡት የት አሉ? ይሄን ተገንዝቧል። ስለዚህ ጦርነቱ ውጊያው የነበረው የአማራ ህዝብን ጥቅም መብት ለማስከበር ሳይሆን ከህዋት ጋር የተፈጠረው መቃቃርነት ጥላቻ የአማራን ህዝብ መብትና ጥቅም ለማስከበር ሳይሆን አብይ ስልጣን ላይ የተደቀነውን አደጋ ለመቀልበስ የተደረገ ነው። ስለዚህ ዛሬ ከትግራይ ህዝብ ጋር አንዋጋም በግጭት በውጊያ በጦርነት የሚፈታ ችግር የለም እንነጋገራለን እንወያያለን በችግሮቻችን ዙሪያ እንመክራለን ስሉ ይሄ ብልጽግናን ትልቅ ዋጋ የሚያስከፍል አቋም ነው። ቀላል አይደለም ትልቅ ዋጋ የሚያስከፍል ብዙ ደግሷል። አሁን ምናልባት ከዚህ ከቀናት በኋላም ሊሆን ይችላል ከሳምንታት በኋላ ራያ አካባቢ ወሎ አካባቢ ሊከሰቱ የሚችሉ ነገሮች ተገማች ናቸው። አሁን እየሄደበት ካለው አካሄድ አንጻር ባለፈው ፕሮግራም ሰርተናል ዛዲግ አብርሃ የሚያቋቁመው ክልል ብለን እዛ አካባቢ አብይ አህመድ ምን አይነት ሴራ እየጎለጎለ እንዳለ በተጨባጭ አሳይተናል። ይሄ ደግሞ ለአንድ አካባቢ ብቻ የሚተርፍ ሳይሆን ለኦሮሞም ለአማራም ለትግራይም የሚተርፍ ነው ብለን በተጨባጭ አስቀምጠናል። ስለዚህ ይሄን ተረድተዋል ጀነራሉ በግላቸውም ከሳቸው ጎን ያሉ ከሳቸው ዙሪያ ያሉ ሌሎች የአማራ ኃይሎችም ይሄን ተረድተዋል። ስርዓቱ አገዛዙ ያለ ጦርነት ያለ ውጊያ ያለ ጥፋት ያለ ዘር ማጥፋት ያለ ጦር ወንጀል መኖር መቀጠል የማይችል ስርዓት መሆኑ ተገንዝቧል። ስለዚህ ከዚህ በተቃራኒ መቆም እንደ ህዝብም እንደ ሀገርም ይበጃል። ከዚህ በተቃራኒ የቆሙ ማንንም ይሁን ማን ለሀገሪቷ ለህዝብ ጠቃሚ ነው ወሳኝ ነው የሚለውን ተገንዝቧል። ስለዚህ መግለጫቸውን በዚህ አግባብ ካላየነው ምናልባት የተቃዋሚ ወይንም የታጣቂ መግለጫ ነው ተብሎ በሌላው ኢትዮጵያዊ የሚወሰድ ከሆነ የብልጽግና ጥፋቱ ይቀጥላል። ትግራይ ህዝብም ላይ አማራ ህዝብም ላይ ኦሮሞ ህዝብም ላይ እዚህ አካባቢ ለማቀጣጠል ያቀደው ያሰበው ጥፋት ይሳካለታል። ስለዚህ ዛሬ ላይ የአማራ ተወላጆች የወልቃይቲ ጉዳይ የራያ ጉዳይ የሌሎች ጉዳይ የህልውና ጉዳያቸው አይደለም። ተረድተናል በቃ የህልውና ጉዳይ አይደለም። የህልውና ጉዳይ
ብልጽግና የአማራን ህዝብ ካለም ገጽ ለማጥፋት ያደረገ ያለው የዘርጭፍጨፋ ነው። የዘርጭፍጨፋ ነው ይሄው ነው እነታው ሐቁ ይሄ ነው። ስለዚህ ዛሬ ላይ ለጀነራሉም ይሁን ለአማራ ተወላጅም ይሁን የህልውና ጉዳይ ተብሎ የመኖርና ያለመኖር ጉዳይ ተብሎ አቋም የተያዘው ብልጽግና የሚባልን አፍራሽ ጫፍጫፊ ጦር ወንጀለኛ ከአማራ ህዝብም ከኢትዮጵያ ህዝብም ትከሻ ላይ ማውረድ ነው። ይሄ ነው። ከዚህ ውጭ ሌላ የትኛው መካሄድ ከኦሮሞ ጋር መጋጨት ከኦሮሞ ኃይሎችም ጋር መጋጨት ከትግራይ ህዝብ ጋር መጋጨትም ከትግራይ ኃይሎችም ጋር መጋጨት ምንም ዋጋ የማያመጣ የአማራን ህዝብ ጥቅምና መብት የማያስከብር መሆኑን በሚገባ ተረድተዋል። ግን ብልጽግና ተጠቅሟቸዋል። ላልተወሰነ ጊዜ ተጠቅሟቸዋል። ከመጣበት ድረስ ጀምሮ እስከ 2014 ተጠቅሟቸዋል በሚገባ ለአራት ዓመታት ለሶሻል የአማራ ህዝብ ምንም የተጠቀመው ነገር ከብልጽግና ይሄ ነው የሚባል አንድም ፋይዳ አልነበረም። ዋጋ ከፍሏል። ተጠቅሟቸዋል በሚገባ። ስለዚህ ላይ አንተም ቅድም እንዳልከው ትልቅ ቤዝ የነበረው አማራ ክልል ሆኖ በርካታ ደጋፊዎች በርካቶች አሞጋግሰው እዚህ ያደረሱበት ክልል ህዝብ ውስጥ መኖሪያ ያጣል፣ መቀመጫ ያጣል፣ መሰረት ያጣል ማለት አገዛዙ በቀላሉ ከኢትዮጵያም ከዜጋውም ጫንቃ ለመውረድ በቂ ምክንያቶችን የሚያመጣ ነው። ኦሮሚያ ክልል ያለውን ነገር እናውቃለን። ትግራይ ክልል ያለውን ነገር እናውቃለን። ሌላውም አካባቢ ህዝቡ ዝም ስላለ ጸጥ ስላለ ብልጽግናን አገዛዙን ስርዓቱን ተቀብሎ ተመችቶት ይኖራል የሚባል አይደለም። የሆነ ኮሽታ ነው እየጠበቀ ያለው። ስለዚህ አሁን የአማራ ህዝብና የአማራ ታጋዮች ጀነራሉንም ጨምሮ በዚህ ደረጃ መንቀሳቀሳቸው መነሳሳታቸው እጅግ በጣም የሚደንቅ ነው። እጅግ በጣም የሚገርም ነው። ሂደታቸው፣ ንግግራቸው፣ ቃላት አጠቃቀማቸው፣ ጥንቃቄያቸው እጅግ በጣም የሚገርም ነው። ከብዙ ነገሮች እየተማሩ ናቸው፣ እየተመለሱ ናቸው። በፊት አንዳንድ የአማራ ተወላጆች ምሁራንም ፖለቲከኞችም ታጋዮችም የሚያራምዷቸው ያልተገቡ የማይገቡ እንቅስቃሴዎች ነበሩ፣ ንግግሮች ነበሩ፣ መግለጫዎች ነበሩ። ዛሬ ይህን ሁሉ ኦዲት አድርገዋል። ጀነራሉን በራሳቸው የአማራ ኃይሎችን የአማራ ታጋዮችን በራሳቸው ኦዲት አድርገዋል። አሁን ወደ ትክክለኛው ትራክ እየመጡ ናቸው። ስለዚህ ዛሬ ላይ እሳቸው የአማራ ኃይሎችን ተቀላቅለው ይህን መግለጫ መስጠት ማለት ትልቅ ፋይዳ አለው ለአማራ ህዝብም ለኢትዮጵያ ህዝብም፣ በተለይ ለውጥ ናፋቂ ለሆነው ለኢትዮጵያ ህዝብ ትልቅ ፋይዳ አለው። እንዲሁ በቀላሉ የምታይ አይደለም። ትልቅ ባለስልጣን ናቸው። ባለስልጣን ስባል የመከላከያ እንዲሁ ተራ የፖለቲካ ባለስልጣን ሳይሆን የመከላከያ ጀነራል ናቸው። ከእሳቸው ጋር የነበሩት ተዘራ ንጉሴም የአማራ ክልል አድማ ብተና ብርጋዴር ጀነራል የነበሩ ወይንም አብሮ በቅርብ እስከ ቅርብ ጊዜ ድረስ እየሰሩ የነበሩ ሰው ናቸው። እነዚህ ሰዎች ከድተው ጠልተው ታጋይ ታጣቂ ይቀላቀላሉ ማለት እንደ ሀገር ተስፋ ሰጪ ነው። ተስፋ ሰጪ ነው። ምክንያቱም ስርዓቱ ውስጥ አገዛዝ ውስጥ ጸጥታ መዋቅሮቹ ውስጥ ያለውን ጥፋት ያለውን በደል ያለውን ሴራ ያለውን ተንኮል ፍንትው አድርጎ የሚያሳይ ነው። ምን እየታቀደ እንዳለ ምን እየተሰራ እንዳለ እንደ ሀገርም እንደ አማራ ክልል በእርግጥ የሚያሳይ ነው። ስለዚህ ነገ ምናልባት ከአየር ኃይልም ከባህር ኃይልም ከሌሎችም የአማራ ተወላጆችም ሌላውም ሌላውም በየአካባቢ የሚገኙ ተቃዋሚዎችን ታጣቂዎችን አይቀላቀልም ብሎ መደምደም አይቻልም። ምክንያቱም መከላከያ በአሁኑ ሰዓት ያለው ተስፋ ከመሞትና እጅ ከመስጠት ያለፈ አይደለም። ሁሉም አካባቢ ታጣቂ አለ። የአማራ፣ የኦሮሚያ፣ የትግራይ፣ ቤንሻንጉል፣ ሶማሌ፣ አፋር ሁሉም አካባቢዎች ታጣቂዎች አሉ። መንግስትን የሚገዳደሩ የሚቀናቀኑ ታጣቂዎች አሉ። እነዚህ ሁሉ አካባቢዎች የሚላከው ግን መከላከያ ሰራዊት ነው። ምንም ያልበላው ያልጠጣው፣ ቅድም አንተ እንዳልከው ትምህርት ብርሃኑ ነጋ እየጣለ መግቢያ መውጫ እያሳጣ ተስፋ ያስቆረጠው አፍላ ወጣት ነው እየሄደ ያለው። የጦርነት ሳይንሱን የውጊያ ሳይንሱን እንኳን በወጉ ያልተማረ አካል ብቃቱን እንኳን በወጉ ያልሰለጠነ በሁለት ወራት በሶስት ወራት ላብላብ ስልጠና ወደ ውጊያ ሜዳ የሚገባ ሰራዊት ነው። ስለዚህ እየጠፋ ነው። እንደ ሰራዊቱም እየጠፋ ነው። ስለዚህ እዚህ ሰራዊት ውስጥ ሆኖ ባለፈውም እንዳልኩት ከስርዓቱ ጋር ማለት ሰራዊቱም እንደ ግለሰብም እንደ ተቋምም
የሚያናጋ የሚያጠፋ ተስፋ የሚያስቆርጥ ካልነ በስተቀር እንደ ሰራዊት እንደ መከላከያ ውጤት ይመጣል ሀገር ትረጋጋለች ህዝብን ይጠብቃል ብሎ ማንንም መገመትም ተስፋ ማድረግም የማይችልው ተቋም ነው። ስለዚህ እዛ ውስጥ መቀመጡም ቫልዩሌስ ነው ምንም አያደርግም ለህዝብ መታገል ምክንያቱም ህዝብን እየታገሉ የገዛ ህዝብን እየታገሉ ከት የገዛ ህዝብን እየገደሉ ከመገደልና ከመሰዋት ለገዛ ህዝብ እየታገሉ መሰዋት ትልቅ ክብር ነው ወነተ ነው ትልቅ ክብር ነው ስለዚህ ዛሬ ላይ ንዛጽ ተማዋቅሮች ውስጥ የነበሩ ያማራ ተወላጆችም ሌሎችም ላገዛዙ ለአንድ ግለሰብ ስልጣን 4 ኪሎን ብቻ ለማስጠበቅ ይሉ የተዋጉ ህይወታቸውን ከሚያጠፉ ህዝብ እየተዋጉ እየተዋደቁ ዋጋ እየከፈሉ ማለፍ ትልቅ ክብር ነው ስለዚህ ጀነራሎቹ ያደረጉት ይሄ ነው ይሄ እጅግ በጣም ልበረታታ ልደነቅ የሚገባ ጉዳይ ነው በቀጣይ ማነሳቸው ነገሮች ይኖራሉ አሁን ያቀረብኩት ለመልስ የተከበራችሁና የተወደዳችሁ ተመልካቾችን ቻናላችንን ሰብስክራይብ ላይክ ሼር ያድርጋችሁ ሐሳብ አስተያየት ጥያቄነት ኮም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን አድርሱ ወዳችሁ መርጣችሁ ስለምትከታተሉ ከልብ እናመሰግናለን ያቀረብኩት ለመልስ እሺ ታጆ ያው በርካታ መልካም መልካም ነገሮችን እናንተም ያከልከው እንደ ቀላል አይታይ ፕሮግረሱ የታየው የአመለካከት ያሳሰብ ለውጥ ባለፉት 4 አመታት የታየው ቀላል አይደለም። መጀመሪያ አንተም እንደጠቀስከው አቢ አህመድ በሴራ ወደ ስልጣን ሲመጣ ስልጣኑን ህዝባዊ ኃይሉ ያመጣውን የህዝብ ትግል ያመጣውን ለውጥ ጠልፎ 4 ኪሎን ሲቆጣጠር ዙፋኑን ሲቆጣጠር የጎነጎነው ሴራ አለ። ስልጣኑን ለማስጠበቅ ማንን ከማን ላጋጭ የሚል ነው። ማንን ከማን ያጋጨው ማንን አዳክመ ማንን ደግሞ እንዴት ይጂ ይጋራግፈ የትኛው ፈርማታ ላይ ጥዬ የሚል በጣም ጥልቅ የሆነ ካልኩሌሽን ሰርቶ ነው ወደ ስልጣን የመጣው። ከዛ ያንን ነው ኢምፕሊመንት ያደረገ ቆየውና አሁን ተንደን ዳልከው በአማራ ኃይሎች አካባቢ የታየው አስተሳሰብ ለውጥ በጣም በእውነቱ በጣም ትልቅ ፕሮግረስ እና ሊደነቅ የሚገባ ነው ሊበረታታ የሚገባ ነው በዚያው መቀጠል ያለበት ነው። ከዚህ አንፃር ነው የጀነራሉን መግለጫ የምናየው እና አንዳንድ የምንጻባረቁ አዳዲስ እይታዎችንም በጣም መደገፍ የምንፈልገው ከዚህ አንፃር ነው። ለኢትዮጵያ ህዝብ ካለው ፋይዳ ፖለቲካዊ ፋይዳ አንፃር ነው። ሶ ይቅርታ እኔ ከመከላከያ አንፃር ማንሳት የምፈልገው ነገር መከላከያ በእውነቱ በአሁኑ ሰዓት ያለበት ወቅት አቋም መከላከያ ተረዳ ይመስለኛል። የኢትዮጵያ አሁናዊ ችግር በአፈሙዝ እንደማይፈታ የመከላከያ አመራሮችም ከድምዳሜ ያደረሱበት አግባብ የሚታይ ይመስለኛል። ከምናያቸው ነገሮች ተጨባጭ ነገሮች በመነሳት ይሄን መደምደም ይቻላል። አመራሮቹ ችግሮች የኢትዮጵያ ፖለቲካዊ ችግሮች በአፈሙዝ እንደማይፈቱ ተረድተዋል። በአሁኑ ሰዓት በኃይል እንደማይደፈቁ ህዝባዊ መሆናቸውን ያሉ የፖለቲካ ችግሮች ህዝባዊ ችግሮች መሆናቸውን ጥልቅና ሰፊ መሆናቸውን የመከላከያ አመራር ተረድቷልና በአፈሙዝ አይፈታም። ሰዎችን ዜጎችን በየዕለቱ በመግደል በየሰፈሩ በመጨፍጨፍ ያስቸኳይ ጊዜ አዋጆችን እያወጅ 6 ወር እያወጅ 4 ወር እያራዘም በዛ መንገድ እንደማይፈታ መከላከያው በጣም የተረዳ ይመስለኛል። ከዚያም ባሻገር ከመከላከያ ከፍተኛ ማዕረግ ባለ ከፍተኛ ማዕረጎች የሚያገኙን ጥቅማ ጥቅም ስርዓቱ እንግዲህ አግባብ ያለው ጥቅማ ጥቅም በመስጠት ነው መከላከያ መያዝ ያሰበው። በተለይም ጀነራሎችን ከዛ ከኮሎኔል በላይ ያሉትን ከፍተኛ ጥቅማ ጥቅም በከተማ የቤት መስሪያ ቦታና የቤት መስሪያ ገንዘብ እየሰጠ ይሄ ብቻም ሳይሆን የተለያየ እንትን ውስጥ እንዲገቡ ወንጀል ውስጥ እንዲገቡና ተጠያቂነትን ፈርቶ አፋቸውን እንዲዘጉ አፋቸውን እንዲለጎም አንደበታቸውን እንዲለጎም በማድረግ ነበር እያያዘ ቆየው ስርዓቱ። አሁን ግን ይሄ ነገር ውስጡ እየተብሰለሰለ ከፍተኛ ሙቀት እዛ ውስጥ ያለ ሁሉ ይመስላል መከላከያው ስራሱ ማለት ነው። ለምን አላማ ነው የምንዋጋ? ሰፈር ለሰፈር እኔ ህዝብን ለመከላከል ያ አገሪቷን ዳር ድንበር ለመጠበቅ ሰልኘ አላማውም ይሄ ሆኖ ተነግሮኝ ይያለ ዛሬ ግን ሰፈር ለሰፈር ይሄ ከቤት ሰዎችን ያወጣ አስፋልት ላይ እንድረሽን የምንነገር
ምን አይነት አስተራር ነው የትስ ያደርሳል ምን ያንዳንዱ መከላከያ ልብስትና አይምሮ ውስጥ የገባ ጥያቄ ነው ዛሬ ነው ምገርብ ያንዳንዱ መከላከያ አባል አይምሮ ውስጥ የገባ ጉዳይ ነው ምንድነው አላማው መጨረሻውስ ምንድነው ገሎ ህዝቡ ይሄ ኢትዮጵያ ህዝብ ሁሉ ተገሎ ያልቃል ወይ በመግደል ይፈታል ወይ መከላከያ በጣም እንት እንዳለበት ሁኔታ ነው ያለው ወቅታው ሁኔታ ሲናይ ማለት ነው ስለዚህ ጀነራሉ ያቀርቡን ጥያቄ እኔ ሁሉም ያዳምጣል ባይዘው አሁን ሰዓት ሁሉም እየሰማሉ እንዳይመስልን ያንዳንዱ ሰው ባሁን ሰዓት ምንድነው አማራጮች ያገር ከገባችበት መቀመቅ ነው ለማውጣት ምንድነው አማራጭ ይያለ ያማትራ ይሄ ብልጽግና ባለስልጣኑን ማቲ ለፊት መጥቶ የምናገረው ተገዶ ነው ባይዘው ማለት ነው ይሄ ማይክ ፊት ቆመ የምናገረው እሱናቲ እሱ ተገዶ አማራጭ ስለሌለው እንጂ ቤቱ ሲሆን እኮ ተደብቆ እነኚህን አማራጭ ሚዲያዎች ያያል መረጃ ማገኘው ቃል እንዴ ሌሎች ሚዲያዎችን ያያል የሚተነፍስበትን አግባብ ሁሉ ይፈልጋል ያንዳንዱ ሚኒስተር ራሱ ማለት ነው ብልጽግና አምኑበት አይደለም የብልጽግና ፖለቲካ እንደሌለ ሁሉም ያውቃል አማራጭ ነው እየፈለገ ያለው በአሁኑ ሰዓት ህዝቡ ብቻ ሳይሆን አጠቃላይ ዓለም አቀፍ ማህበረሰቡ ራሱ በዚህ ስርዓት ተስፋ ቆርጦ ዓለም አቀፍ ማህበረሰብ ጭምር በዚህ ስርዓት ተስፋ ቆርጦ ኢትዮጵያን መሸከም የማይችል ወቅት የሚጠይቀውን ሀገር የማሻገር አቅም የለው ይወደቀ እየተንገዳገደ አሁን ወደ መውደቅ ያዘነበለ ስርዓት መሆኑ መጨረሻ ፈርማታው ላይ መدرسው ያለም አቀፍ ማህበረሰብ ሁሉ ተገንዝቦ አማራጭ የሚያማትርበት ሰዓት ላይ ነው አሁን ሰው ያለው አጠቃላይ ዜጋም ይሄ ላይ ነው ያለው ብልጽግና ተስፋ አርጎ ከዚህ በኋላ አመታትን የሚያልም ዜጋም ይል ወርዳት ማተብ በህል ነው ይሄ ስብሰባ ይሄ በየቦታው ስብሰባ ጠርቶ ፎቶ የሚያነሳውን እሱ ነገር አንዴ እሱ አይደለም ይሄ መጨረሻ 12ኛ ሰዓት ላይም ያደርጋል ሲያበቃለት አካባቢ ማለት ነው ያረጋል ይሄ ኖርማል ነው ግን ስርዓቱ በዛ ደረጃ ላይ ያለ ነውና የጀነራሉ ጥሪ አይ ቲንክ ወሳኝ መስለኛል ግን አንድ ነገር ማንሳት የምፈልገው ነገር አለ ምን አለ መሰረታኝ መግለጫው ውስጥ ይሄ መጀመሪያቸው ነው ጀነራል ተፈራ ማርሞ ከሰጡት መግለጫ ይሄ የመጀመሪያቸው ነው እንግዲህ ቀጣይ መግለጫዎችን ይሰጣሉ ብለንም እንጠብቃለን በሌሎች ጊዜዎችም ስለዚህ ከመግለጫቸው ውስጥ አሁን ለትግራይ ህዝብ ያስተላለፉት መግለጫ ጥሪ ማለት ነው የትግራይ ህዝብ ያስተላለፉት መልእክትን ገባብዬ ማየት ፈልጋለሁ ትንሽ የገባብዬ እሱን መዳሰስ ስለፈለኩኝ ነው ታጁ ምን መሰለህ በአማራና በትግራይ ህዝብ መካከል በኃይል የሚፈታ ችግር የለም ማለታቸው በጣም ትክክልና መሰረታዊ ነው ቀደምም ብለናል የሚሰመርበት ነው በጣም ወሳኝ አስተያየት ነው ወሳኝ ሐሳብ ነው እሱ በአማራና በትግራይ መካከል በኃይል የሚፈታ ችግር የለም ሁሉም ችግር የሚፈታው በውይይት ነው ማለታቸው በጣም ወሳኝ ሆኖ ነው ያገኘሁት ህወሓት ከብልጽግና ጋር የሚዶልተውን በጋራ እንታገል ብሎ ጥሪ አቀርባል በአንድ በኩል ማለት ነው ህወሓት ከብልጽግና ጋር የሚዶልተውን አብረን እንታገል ያሉት እነ እዛች ጋር ነው እንግዲህ ያለኝ ታቃለ እንግዲህ መሪ ናቸው አሁን ያን ተፈራማሙ መሪ ናቸው የሚያስተላልፉት መልእክት ፖለቲካሊን ገመግማለን ያ አብይ አህመድንም እንደምንገመግመው ማለት ነው የሌሎች ኃይሎችንም ገምግመን አስተያየት እንደምንሰጠው እንሰጣለን ቀጣይ በቀጣይ እንግዲህ አሳሰቦቹ ያደጉ ወደ አንድ አቅጣጫ ይሄዳሉ የሚል ሐሳብ ተስፋ በመያዝ ማለት ነው ይሄንን እንደምንናገረው እንጂ ለእንትን አይደለም በኔጌቲቭ ብቻ መወሰድ አይደለም ለወደፊት ምናልባት የበለጠ እንደው ወደ ጥሩ አቅጣጫ እንደሄድ ከመሰብ የተነሳ ነው አሁን ህወሓት ከብልጽግና ጋር የዶለተ ምናልባት እምለውን ነገር ይሄንን እኔ ሳየው ህወሓት ከብልጽግና ጋር የሚዶልትበት ቁመና አለው ወይ ሐፍላጎትስ አለው ወይ ህወሓት መጀመሪያም እኮ ከብልጽግና ጋር አልዶልት በማለት ነው ውጊያ የተነሳው አይደል እንዴ ጦርነቱ እኮ የተነሳው የብልጽግና አካል ሁን አልሆነም በሚል ነው አይደል ሌላ ነገር እኮ አይደለም ፍቃድህ መልሰ የብልጽግና አካል ሁን ተብሎን አይደል እንዴ እንደዛ ነው ህወሓት ምንድነው የሰጠው ምላሽ ህወሓት እኮ ልክ እንደ በአደን ልክ እንደ ደህደን ልክ እንደ ኦህደድ የግለሰቦች ፓርቲ አይደለም የህዝብ ፓርቲ ነው ጠቅላላ ጉባኤ ያለው እኔ ሄጄ ጠቅላላ ጉባኤው ከታች ባለቤቱ ህዝብ ነው ትግራይ ህዝብ ነው ስለዚህ እኛ ማፍረስ አንችልም ህዝቡ ግን ይፍረስ ካለ ማፍረስ ያለበት የትግራይ ህዝብ ነው ስለዚህ ህዝቡን ሄደን እናማክር ጠቅላላ ጉባኤ የሚካሄድ ምን ነው አይደል በዛ ሂደት እኮ ነው እንደነገቡ አል ጆይን አላረግም ነው አልዋህድም ከብልጽግና
ህወሓት ያለው በዛ ሰዓት። ከዚያ በኋላ እነ ቢአድን ግን ስናይ ናዝሬት ላይ ሄዶ 17 ቀን እኮ ቁጭ አድርጎ እኮ ነው ወጥ ሰጥቶ የሚገርም ማለት ነው። እኔ በጣም በወቅቱ አስቆኛል ባይዘይ ታጁ አንድ ጊዜ መጫውቻለሁ በያስባል 17 ቀን እኮ ደህደኖችን ኦህደዶችን በአድኖችን ስብሰባ ጠርቶ ናዝሬት ላይ 2012 ላይ ማለት ነው ይሄን ስብሰባ ጠርቶ ወጥ ያበላቸው ሚኒስትሮቹ ማለት ነው እርስ በርስ እየተሻሙ የሚገርም ማለት ነው አንድ የተሳተፈ ሰው ስለነገረኝ ማለት ነው በዛ ሰዓት የሚገርም ወጥ እየተሻሙ በቃ ቀለል አርጋችሁ እዩ አታካብዱ ከዚህ በኋላ ኢሃደግ መስመር መስመር ስለነበረ እኛ ግን ከዚህ በኋላ መስመር አንልም አይ መስመር አንልም የፖለቲካ መስመር አንልም የምንለው መንገድ ነው ብልጽግና መንገድ ነው የሚከተለው ኢሃደግን መስመር ነበረ እንደገና ደግሞ በኢሃደግ ጓድ ነበር የምንባለው አሁን ግን አቶ ምገርመ ቃላት እንትሮቹን ራስ ወደ ቆጥረልኝ ይችላል ማስተዋሻ ላይ ስላለኝ ማለት ነው ለውጥ ተባለው ፖለቲካሊ ስለዚህ በቀላሉ የበላይ አመራር የተባሉት የሥራ አስፈጻሚ የተባሉት አካላት ሄዶ ያፈረሷቸው ድርጅቶች ናቸው እንትኖች አደን ደሂደን ኦህደድ የሚባሉት ህዝብ እንኳን መፍረስ አለ መፍረሱን እኮ እስከዛሬ ታቃል በሚዲያ ተነገረው እንጂ ህዝቡ ባለቤት አልነበረም ማለት ነው መጀመሪያው የደውብ ህዝብ ደሂደን ባለቤት አልነበረም ራሱ ያቋቋመው ስላልደለ አልጠየቀም ይፍረስ አይፍረስ ጉዳዩም አልነበረም እንደፈረጉት እንደደሰዳልከ ናዝሬት ቁጭ ብለው አፈረሱ አይደል አዳማ ላይ አበቃ እኮ የራሳቸው ነው የራሳቸው ግል ድርጅት እኮ ነው እዚህ PLC አይ የደቡብ ህዝብ አላመጸም ድርጅትን አፈረሳችሁ ብሎ የአማራ ህዝብ በዛው ልክ በአደረው ራሱን አክስሞ ብልጽግና ሆኛለሁ ሲል የአማራ ህዝብ እንኳን ጠየቀም አይደል ጠይቋል አልጠየቀም ለምን አፈረሳችሁ የኔ ነው ይሄ ፓርቲ ብሎ አልጠየቀም ወህደድም ተመሳሳይ ነው አይደል ሶ በዛ ልክ ካየን ህወሓት ግን ይለያል በባህሪው ከነኚህ ሁሉ ይለያል ህዝባዊ መሰረት ያለው ነው ጌታቸው ረዳ ሊያፈርስ አይችልም ደብረጽዮን ሊያፈርስ አይችልም አይ መቶ እጅ በማውጣት በቃ ተቀላቅለን አፍርሰናል ብሎ ማለት አይችልም ባለቤት አለው ማለት ነው ህወሓት ስለዚህ መዶለት ስንል መጀመሪያውኑ ቢፈልጉ ኖሮ የግለሰብ ፓርቲ ቢሆን ኖሮና ቢዶልቱ ኖሮ ከነሱ በላይ እድል የነበረው አካል የለም ከአራቱም ድርጅት ማለት ነው እድል ነበራቸው አልዶለቱ አንድ ከዛ በኋላ በውጊያ ሰዓት አንድ ጀነራል ታደሰ ወረደ የሰጠው መግለጫ ሰምታል ታጁ በዛ ሰዓት በሁለተኛው ዙር ማለት ነው ሁለተኛው ዙር የትግራይ ኃይሎች ከክልላቸው ብልጽግናን ገፍተው ተከትለው ወደ ወልዲያ እና ወደ አፋር ክልሎች አካባቢ ውጊያው ሲስፋፋ የዛ ሰዓት ጀነራል ታደሰ ወረደ የሰጠው መግለጫ አለ ታጁ ምንድን ነው ያለው? የዛ ሰዓት የሰጠው መግለጫ ላይ እኛ የአማራ ፋኖን ብንማርክም እንኳ ሙሉን እንድናረጋለን ነው ያለው እንለቃለን ነው ያለው በዛ ሰዓት በጦርነት ውስጥ ነው እኮ ነው ከአማራ ህዝብ ጋር እኛ እንትን አንፈልግም ይሄ ሪስፕሮኬት መደረግ አለበት ሪኮግናይዝ መደረግ አለበት ውቅና ለሰጠው ይገባል እንዲህ አይነት ቋንቋዎች በጣም ተገቢ ስለሆነ ማለት ያላ ታደሰ ወረደ የሰጠው መግለጫ ዛሬም ይኖራል አለ ሚዲያ ላይ ይኖራል ሶ አሁን ጀነራል ተፈራ ማሞ ዛሬ ኤርስ ፕሮኬት አድርጓል ምን ላይ ሰጥቷል ብዬ አስባለሁ እና ከዛም በኋላ ከአማራ ቀጣ እንድንስ መግባት አንፈልግም ደማቃባት ውስጥ ብለዋል ጦርነት ውስጥ ነው ማለት ነው የዛ ሰዓት አደገኛ ሁለተኛ ዙር ጦርነት ማለት ነው ዘን ከዛ በኋላ ጦርነቱ እንዳበቃ ፕሪቶሪያ ስምምነት ሲፈረም ከፕሪቶሪያ ስምምነት ፍርሚያ በኋላ ብልጽግና እኮ በተደጋጋሚ ህወሓትን በቃ አሁን እናግዝና ፋኖን ደግሞ እናስወጣ በኃይል አንድ ላይ አይደል አግዙኝ በተደጋጋሚ እኮ ለምኗል አግዙኝና አብረን ፋኖን እንውጋ ከተያዘው ግዛት በኃይል እናስወጣ ብሏቸዋል እኮ አይደል እንዴ እነሱ እንደ እድል አይተውታል እንደሄን እንደ እድል እኮ አላዩ እንደ እድል በቃ አሁን ብልጽግናም ከኛ ጋር ተሰልፎ መሰራ ይሰጠናል ከዛ በኋላ በኃይል እንምታ አላሉም ባይዘው ማለት ይሄ ልደነቅ የሚገባ ነው ይሄን ብቻ አይደለም እኮ ሰውየው ቀይ ባህር አማረኝ ብሎ መግለጫ ሲያወጣ ቀይ ባህር አማረኝ ከኤርትራ ጋር መዋጋት አማረኝ ብሎ መግለጫ ሲያወጣ ለትግራይ አስበው አይደለም ለኢትዮጵያ አስበው አይደለም
አሁንም በሰመን በኩል የኤርትራ ውጊያ ከፍቶ የትግራይ ኃይሎችን በዛ እንደገና እንትን ለመወጠር ነበር ካልኩሌሽኑ ማለት ነው። ከኤርትራ ጋር ውጊያ ውስጥ ማስገባትና እዛ ለመወጠር ነበር። በዚህ በአማራ ይወጥራል፣ በዛ በኤርትራ ይወጥራል። ከዛ እሱ በሁለቱም ይሰለፋል። በሁለት ማሊያ ሲፈልግ ከኢሳያስ ጋር በጀርባ ይሰራል፣ ሲፈልግ ከዚህ ከአማራ ጋር በጀርባ ይሰራል። ታውቃለህ፣ እንዲህ ነው ባህሪው ማለት ነው። ስሪቱ ስለሆነ የአእምሮ ስሪቱ ስለሆነ በሁለት ማሊያ ነው የሚጫወተው። ሁለት ጊዜ ወደዚህም ጎል ያገባል፣ ወደዛም ያገባል። ባህሪው ስለሆነ በሁለት ሳይድ ነው የሚሰለፈው እሱ። ስለዚህ እነሱ ይሄንንም እንደ እድል አላዩ። እሱ ያቀረበለትን አብረን እንውጋ፣ ፋኖ እንውጋ የሚለውን ጥያቄ፣ ተደጋጋሚ ጥያቄ አንፈልግም፣ አንፈልግም፣ አንተ ነህ መጀመሪያም እንዲህ አይነት ስህተት የከተትካቸው፣ ስለዚህ የፌደራል መንግስት ኃላፊነት ነው አንተ ፍታህ ከነሱ ጋር ብለው ነው የሰጡት አይደል? ስለዚህ መዶለት የሚለው ነገር ዛሬም ቢሆን በርዕዮተ ዓለም አይቀራረቡም። ብልጽግናና ህወሓት መቼም ቢሆን በርዕዮተ ዓለም የሚዋህዱ የሚገናኙም አይደለም፣ አይደለም፣ አይደለም። የዓላማ አንድነትም የላቸው፣ ሊኖራቸውም አይችልም። ቢኖራቸው ኖሮ ከመጀመሪያ እኮ ነበር የሚኖራቸው፣ ቅድም እንዳልኩት ማለት ነው። ግን የላቸው፣ ሊኖራቸውም አይችልም። አሁን አንድ ላይ እንዲገናኙና እንዲወያዩ የሚያደርጋቸው አንድ ዓለም አቀፍ አስገዳጅ ነገር አለ። ስምምነት ፈርመዋል እኮ የፕሪቶሪያ የሰላም ስምምነት ኢንተርናሽናል አግሪመንት ነው፣ ዓለም አቀፋዊ ስምምነት ነው። አንዳቸውም ከዛ ስምምነት ፍንክች ማለት አይችሉም፣ ባይዘ አይችሉም፣ መጣስ አይችሉም። ከባድ ነው። ይህን ከጣስክ በጣም ጥፋተኛ ትሆናለህ፣ ጥፋተኛ ነው የምትሆነው። የቀደመው ጥፋት ሁሉ አንተ ላይ ነው የሚደመደመው። ታዲያ ይጠነቀቃሉ ህወሓትና ብልጽግናው በእርግጥ ኢንዳይሬክትሊ በነ አገኘ ተሻገር በነ ተመስገን ጥሩነህ አንተም ቅድም የጠቀስከው ያ ሰውዬ አለ፣ የየጁ ዳይናስቲ አስቀጣይ ማለት ነው፣ ዛዲ ከሚባለው እሱ በል። በወልቃይት በኩል ደግሞ አሸተ ደምለ የሚባሉ አሉ፣ ደመቀ ዘውዱ የሚባሉ የብልጽግና መዋቅሮች ማለት ነው። ስለዚህ አብይ አህመድ ሲጨንቀው ቀጥታ መናገር ስለማይችል ምን ያደርጋል? በእነሱ በኩል መልእክቶችን ያስተላልፋል፣ የግጭት መልእክቶችን። በዛ በኩል ነው የግጭት ፍላጎቱን የምተነፍሰው። አየህ፣ አብይ አህመድ ማለት ነው፣ የፌደራል መንግስት ማለት ነው። አሁን ህወሓቶች ተቆጥበዋል፣ ከግጭት ቀስቃሽ ቋንቋዎች ተቆጥበዋል። ከብልጽግና ጋር የሚደልቱበትን ምንም አይነት አይደለም፣ ግን ስለ ስምምነቱ አተገባበር መወያየት ግዴታቸው ነው። ይህን እየተወያዩ ነው፣ ይቀጥላል፣ ይቀጥላል። ይሄ መደነቅ አለበት እንጂ እንደ እንትን መታየት የለበትም ብዬ ነው ማስበው። ምክንያቱም አስተሳሰብ ስለሆነ እየደለቱ ነው፣ እየመጡብን ነው የሚል አስተሳሰብ ስለሚያስከትል፣ አየህ፣ ካለ መሪህ አልባ ጉድኝት ጠቃሚ አይደለም። በፊት አሁን ኦሮማራ ተብሎ መሪህ አልባ ግቡ የማይታወቅ ጥላቻን ግብ ያደረገ የሆነ ፖለቲካ ፓርቲ አትለው፣ ሲቪክ አትለው፣ ምን እንደሆነ ቅርጹ የማይታወቅ ይዘቱ የማይታወቅ ምንነቱ የማይታወቅ ኦሮማራ ተብሎ ተነሳ። ቡልኮ እየተለበሰ ምንድን አባይ ማዶ እየተከደ የአማራ ልብስ ነጩ እሱን እየደረቡ እየሰጧቸው፣ ከዛ ደግሞ ካባ የሚባለውን እየደራረቡ ኦሮማራ ብለው እንግዲህ አይነት ጉዳት አደርሰዋል ሀገር ላይ። መሪህ አልባ ጉድኝት ማለት ነው። መሪህ አልባ ግንኙነት ለማንም አይጠቅም፣ ህወሓትን አያደርገውም ብዬ ነው የማምነው። ህወሓት ምክንያቱም በጣም የተደራጀ እንትን ነው፣ ምንም ይዳከም ምንም የተደራጀ ፓርቲ ነው፣ መሪህ ያለው ፓርቲ ነው ብዬ ነው የማምነው ማለት ነው። ይህንን አሁን እየዶለቱ ነው የምለው፣ ምክንያቱም ህወሓት የሶስት ሰዎች ፓርቲ አይደለም፣ የአስፈጻሚ ፓርቲ አይደለም። ጌታቸው ረዳ እንኳ ቢዶልት ይወጥራሉ። ሌሎች እኮ ማለት ነው ማዕከላዊ ኮሚቴ ቀርቦ ሳይጸድቅ ስራ አስፈጻሚ ጋር ሳይሄድ የሚጸድቅ አንዳች ነገር ይኖራል እንዴ? በጠቅላላ ጉባኤ ሳይጸድቅ በፍጹም የለም፣ በእነሱ ባህል ውስጥ ለሌለ ማለት ነው። ልክ አሁን ብአዴን አገኘሁ ተሻገር እዛ አዳማ መቶ ቁጭ ብለው በቃ እንዲህ ወስነናል አለቀ፣ ብአዴን እንዲህ ብሏል የሚባል እንደዚህ አይነት አሰራር ስለሌላቸው በዛ ደረጃ የሚታይ ፓርቲ አይደለም ብዬ ነው የማምነው። ስለዚህ እየዶለቱን የምለው ቋንቋ ሌላ ጊዜም ማለት ነው፣ ሌላ ጊዜም እየዶለቱን የምለው ቋንቋ አይ ቲንክ ወደፊት መታየት ያለበት አግባብ ይመስለኛል። ምክንያቱም እየዶለቱን የምለውን ነገር ስለማያሳምን ማለት ነው፣ ብዙም እንትን ስለማያስገድ ይሄ ነው። ሌላው ጀነራሉ አንድ ነገር እዛ ጋር ማንሳት ያለብኝ ደግሞ እሳቸው ታሳሪ ነበሩ፣ በኢህአዴግ ጊዜ ታስረዋል። በመፈንቅለ መንግስት ከነ ብርሃኑ ነጋ ጋር ዶልተዋል ተብሎ የዛሬን አድርገውና ብርሃኑ ነጋ አሁን ያለበት ይታወቃል። የዛሬን አድርገውና ከነ ብርሃኑ ነጋ ጋር መፈንቅለ መንግስት ዶልተዋል ተብሎ እኮ የታሰሩ ናቸው፣ ሞት የተፈረደባቸው ናቸው።
በዘመነ ኢህአዴግ ማለት ነው። ከዛ በኋላ አብይ አህመድ ከእስራኤል አስለቀቃቸዋለሁ። ያ ማለት የትግራይ ጥላቻ ያላቸው ሰፊሽንት ይሆነ አማውንት ይለካል ባይዘው ሰው ውስጥ ደም ውስጥ ይለካል። ሰፊሽንት የትግራይ ጥላቻ አለው ወይ ብሎ ነው ሰዎችን የሚቀርበው። ሰፊሽንት ጥላቻ ከሌለ ብዙ ምንድን አይደል አያቀርብህም ወደ እንትን። በዛ ነው እንትና የተገደሉ ባለፈው አንስቻለሁ። ታዩ የአማራ ክልል አመራር የነበሩትን ዶክተር አምባቸው መኮንን እና ምግባሩ ከበደ እና እዘዝ ዋሰ እንደዚሁም ጀነራል አሳምነው ጽጌ ደማቸው ሰፊሽንት የሆነ የትግራይ ጥላቻ አልተገኘባቸውም በአብይ አህመድ ላቦራቶሪ ውስጥ። ግልጹልኝ ጋር የተገደሉትም በዚሁ ምክንያት ነው። አልመቻሉ ለሴራው ለዱለታው አልመቻሉ። የእርስ በርስ ማገዳደሉም ሴራው ከዚህ ነው የሚመነጨው። አብይ አህመድ አገዳደላቸው ይሄ ነው የሆነው። ሰው ጀነራሉ በዛ ሰዓት ታስሮ ነበር። አብይ አህመድ ጠብቆታል ለዓላማው ለመጠቀም ጀነራል ተፈራ ማሞ። ከዛ መሃል ላይ እንደገና ታስረዋል አብይ አህመድም እንደገና። ከዛ ውጊያው መሃል ላይ ነው የፈቱት። ሲጨንቃቸው እኮ ወልዲያ ተይዞ ምንም ማለት ነው። ነጋሽን አካባቢ እኮ ውጊያ ሲደረግ ነው አይደል? ሰሜን ወሎ ቀጠናዎች እኮ አብዛኛው በትግራይ ኃይሎች ስር በገባበት ሰዓት እኮ ነው ተፈራ ማሞን ከእንትን የፈቱት። ከእስር ፈተው ልዩ ኃይሉን ይምራ ብሎ በዛ ሰዓት ሱሪ በአንገት ብሎ ምገርም ከእስር ቤት ፈተው የአማራ ልዩ ኃይል አዛዥ አሉ ወደ ውጊያ ነው ያስገቡት። ጀነራሉ ሰው እሳቸው በትግራይ ላይ በተካሄደው ጦርነት እንግዲህ እጃቸው አለ። ጀነራል ተፈራ እጃቸው አለ በስተት ነው ብለናል። በወቅቱ ቅስቀሳ በጣም ህዝቡ በጣም ከጫፍ እስከ ጫፍ ስለተቀሰቀሰ በተሳታተ መንገድም ቢሆን ተቀስቅሷል። ክተት መክት ምናምን የሚል ባሉ እንትኖችም ነበሩ። ህዝቡ ተቀስቅሷል። ህዝብ ለህዝብ ለማድረግ በሚል እና አገኘው ተሻገር ህዝብ ለህዝብ እንደ ህዝብ ካልተነስተን እንደ ህዝብ ደን ካልፈጀን የሚልም ቅስቀሳ ስለነበረ ጀነራል ተፈራ ማሞ ገብቷል። በዛ ስተት ነው። አሁን ኮግናይዝ አድርገዋል። ውስጣቸውን አይተዋል። ግን ምንድነው አንድ ነገር በዚህ መግለጫ ላይ እንደምጠብቀው ወደፊት ይመጣል ብዬም ተስፋ ማረገው በትግራይ ህዝብ ላይ የተፈጸመው ምንም አይነት ፖለቲካዊ ጥያቄ ሊኖረው ይችላል። ማንም ጦርነቱ ሲሳተፍ አካል ምንም አይነት ፖለቲካዊ ጥያቄ ሊኖረው ይችላል። ግን በህዝቡ ላይ የተፈጸመው ጉዳት በህዝቡ ላይ የደረሰው ጉዳት ሪኮግናይዝ ማድረግ ያስፈልጋል። እውቅና መስጠት ያስፈልጋል። ዛሬም አሁን አማራ ህዝብ ላይ የተፈጸመ ያለውን ጉዳት እኮ በየቀኑ እዚህ ጋር እኛ ድምጽ ምን ሆነውና ምንጮሆ ከሰብአዊነት አንጻር ነው ከሞራል አንጻር ነው ከሰብአዊነት አንጻር ነው እንደ ዜጋ ከሞራል አንጻር ነው። ስለዚህ እውቅና መስጠት ያስፈልጋል። አሁን ለትግራይ ህዝብ ህወሓት እየዶለተ ነው ከብልጽግና ጋር ብለህ ዝም ብለህ ከምትናገር ገባ የትግራይ ህዝብን ከጎን ለማስተለፍ እኮ መጀመሪያ በደል ደርሶብሃል ብለህ እውቅና ቢሰጠው ይሻላል። ይቀርብሃል፣ ይቀበልሃል። ጥፋትህን ሪኮግናይዝ አድርገህ ማለት ነው። እኔም ተሳስቼ ነበረ መሆን ያልነበረበት። አሁን ጀነራል ታደሰ ወረደ የሰጠው መግለጫ ቅድም አንተ ስጠቅስ ነበረው ታዩ። ጀነራል ታደሰ ወረደ አለ ያለው መሆን ያልነበረበት መከሰት ያልነበረበት በሁለቱ ህዝቦች መካከል መከሰት ያልነበረበት ነገር ነው የተከሰተው በዚህ በዘመናችን። እናዝናለን፣ መደገም የለበትም ያሉት ነገር መሰረታዊ ስለሆነ በዚሁ ልክ ማለት ነው በዚሁ ልክ በትግራይ ላይ በተደረገው ጦርነት የተፈጸመው ጥፋት የደረሰው ጉዳት እውቅና መስጠት ያስፈልጋል፣ ማዘን ያስፈልጋል። ለህዝቡ ጥፋትም ካለ ይቅርታ መጠየቅ ያስፈልጋል። ህዝብ ይቅር ይላል እኮ ህዝብ እኮ ይቅር ይላል ባይዘው ማለት ነው። አንተ እኮ ከልብ እንትን ከተጸጸት ህዝብ ይቅር ይላል። ስለዚህ ጀነራሉ ይሄን በወቅቱ ለተሳትፏቸው የነበረው መነሻ ምንም አይነት መነሻ አይኖር ህዝቡ ላይ የተፈጸመው በደል ስለምታይ ተጨባጭ ስለሆነ እውቅና መስጠትና አሁን የትግራይ ብልጽግናና ህወሓትን አብረን እንታገል ላሉት ጥያቄ ለትግራይ ህዝብ እውቅና ቢሰጡ ኖሮ በደል ደረሰው በደል እውቅና ቢሰጡ የትግራይ ህዝብም አብሯቸው ይሰለፋል፣ ህወሓትን መታገል ይችላል ማለት ነው። ያ ነው እኔ እዛ ጋር ወደፊትም እንትን ይላል ብዬ አስባለሁ። ወደፊት እንዲያን ነገሮች ይታያሉ ብዬ አስባለሁ። በአንድ ወገን እንግዲህ እንደምታውቀው ብልጽግና ሰሞኑን ሩጫ ላይ ነው አይደለ? ድርድር እያለ በአማራ ክልል ድርድር ይላል። ራሱ የሆነ የሰላም ካውንስል ብሎ ከአዲስ አበባም ከምናምን የሰበሰባቸው አንድ የሆነ እንደነበንና በአንተ እድሜም ከኛም የሚያንስ ይመስለኛል አንድ የሆነ ልጅ እዛ አስቀምጦ መግለጫ ያሰጠዋል በየጊዜው የካውንስል ምንድን ነው ያሉት
የአማራ ክልል የሰላም ካውንስል ምናምን የሚባል ነገር አቋቁመዋል። እና የብልጽግና ካውንስል ነው ቤሲካሊ የብልጽግና ካውንስል ነው። የአማራ ህዝብ አይደለም የመረጠው፣ የአማራ ክልል ምክር ቤት አይደለም ያቋቋመው። የብልጽግና ስብሰባ ነው ባለፈው ባህር ዳር ላይ ኮንፈረንስ መጥቷል እንዴ? የትኛው አማራ ክልል ምክር ቤት ነው በአዋጅ ይህንን ያቋቋመው የሰላም ካውንስል ብሎ? አልተቋቋመም። ይሄ በህግ ያልተቋቋመ ስብስብ ከየት እዚህ አካል ነው መግለጫ የሚሰጠው? ታጅ እና መደራደር እንፈልጋለን የትም ቢሆን ይላል ብርሃኑ ልጁላ ለብልጽግናው ካውንስል። ብልጽግና ለብልጽግና ይናገራል። አይ ይሄ ህዝብ ላይ ሲጫወት አሁን እንደራደር በዚህ በኩል አለ ሩጫው። ሰላም ስብከት አለ፣ ጦርነት ጉዳት አደርሷል የሚለው አልታያቸውም። እንግዲህ በድሮን ሲደበድብ ሲቀጠቀጥ በታንክ እርሻዎችን በታንክ አስፋልቶችን በታንክ ሲያርስ በመድፍ ሰፈሮችን ሲደበድብ ጉዳት እንደሚያመጣ ብልጽግና አላወቅኩም አለ። አሁን ዛሬ ነው ገና መጥቶ ጦርነት ለካ ጎጂ ነው፣ ንግዱ ተጎድቷል፣ ትምህርት ተጎድቷል፣ ጤና ተጎድቷል እያለ እንደ ዜና አዛኝ መስሎ እየተናገረ ነው። በመድፍ ያወደመው ተቋማት ማለት በመድፍ በዲሽቃ ያፈራረሳቸውን ትምህርት ቤቶች፣ በድሮን ያፈራረሳቸውን ትምህርት ቤቶች ዛሬ ደርሶ ጦርነት ጎጂ ነው እያለ አዛኝ መስሎ ይሄን ሰሞኑን ደግሞ ይሄንን ዘምር እያለ ነው የብልጽግናው ስርዓት ማለት ነው አማራ ክልል። በሌላ በኩል እዛ አሁን ቅድም አንዴ እንደጠቀስከው በራያ በኩል የትግራይና የአማራ ህዝብን ደም ለማቃባት እንግዲህ ሴራው ኦልሬዲ ስለተነቃበት አሁን በጣም እርቃኑን እየቀረ መጥቷል። እርቃኑን እየቀረ ስለመጣ የወልቃይት ኮሚቴ የሚባሉትን የሚገርም ወልቃይት ላይ ስብሰባ ተደርጓል ሰሞኑን ራሱ ማለት ነው። ትናንት ራሱ ስብሰባ ተደርጓል እና በስብሰባው የወልቃይት ስብሰባ ላይ ፋኖን ተጠያቂ አድርጓል። የሚገርም ማለት ነው። የወልቃይቱ እንግዲህ ደመቀ ዘውዱ ይመራው ፋኖ ተጠያቂ አድርጓል። ፋኖ ነው እየተዋጋ ያደለው ወልቃይትን እያስበላ ያለው ህወሓት። አየህ ስቦ ለማስገባት ማለት ነው የማያደርገው እንትን የለም ኢንዳይሬክትሊ እየመጣ። ስለዚህ አሁን በእጁ የቀሩት እነኚህ ብቻ ናቸው ካርዶች። ለትንሽ ጊዜ ሊጠቀማቸው የሚችሉ ሁለት ህዝቦች ስማርት ሆነው ከሄዱበት ይህም ያውቃል። እኔ ከጀነራል ተፈራ አንጻር ይህንን ነው። ከዚህ በኋላ እንግዲህ አሁን ሚዲያ አጠቃቀማቸው ላይ ሚዲያ ላይ ያው ሚዲያዎች እዛ አካባቢ ምናቸው የሚዲያ አጠቃቀም ጉዳይ አለ። የሚገርም አሁን የፋኖ ኮሚኒኬሽን ስርዓት የፋኖ ኃይሎች የኮሚኒኬሽን ስርዓት እስከዛሬ ስናይ እያንዳንዱ በራሱ መግለጫ ይሰጣል። እያንዳንዱ መግለጫ የሚሰጠው እያንዳንዱ በሚወደው ይመስለኛል። አንዱ አንዱን ይቀርባል። በጣም ብዙ ሚዲያ አለ፣ ብዙ ሚዲያዎች አሉ። እያንዳንዱ ሰው የራሱ ሚዲያ ይሁን አይዶን ነው ብቻ ለተለያየ ሚዲያ እንትን ይሰጣሉ። በየሰዓቱ እንትን የለውም፣ ስርዓት አልተበጀለትም፣ የኮሚኒኬሽን ስርዓት ማለት ነው። ስለዚህ አሁን ጀነራሉ ወደዛ መቀላቀላቸው ምናልባት ከዚህ ከኮሚኒኬሽን ስርዓት አኳያም ስርዓት ያበጃሉ የሚል አደራጀት ተቋማዊ ለውጥ ስለሚመጣ ይሄ ይጠበቃል። አሁን ሚዲያዎች እሳቸውን እንግዲህ ለማግኘት እነኛ የተለመዱ ሚዲያዎች ማለት ነው በቃ ጀነራሉ ማናገር ማለት ለነሱ ድል ነው። በቃ አሁን ዘዳያስፖራም ቁጭ ብሎ በቃ በዛ ሚዲያ ሲቀርብ አለቀ፣ ትግሉን የተቋጠረ ይመስለዋል አንዱ ሚዲያ። ይሄ ነው እነሱ ጋር እንትን ያለው ችግር ማለት ነው። ስለዚህ የኮሚኒኬሽን ስርዓቱንም ያሻሽላሉ ብዬ አስባለሁ። አለበለዚያ ለእንትን ነው የሚቀለጥ ባይዘ በተደጋጋሚ በተናገሩ ቁጥር በየሳምንቱ መግለጫ በሰጡ ቁጥር መግለጫ እንዲሰጡ ባደረጓቸው ቁጥር ንግግር አትደጋግም ነው የሚባለው። ለአንድ መሪ መሪ ብዙ ጊዜ ማሰብ ነው ያለበት እንጂ ብዙ መናገር የለበትም። አብይ አህመድ አሁን ለጥፋት የተጋለጠው 6 ዓመት ሙሉ ማይክ ስለተሸከመ ነው። የጋዜጠኛ ማይክ ቀምቶ ራሱ ስለተሸከመ ነው። ማይክ ቢያወርድ ኖሮ ምናልባት የጥፋቱን መጠን የሚያጠፋውን ጥፋት ይቀንስ ነበረ ብዬ አስባለሁ። ግን ማይኩን ከጋዜጠኞች እንደቀማ 6ኛ ዓመቱን ስለያዘ ተናገር ተናገር ስለምለው የምናገረውን ነገር ሁሉ ስለሚሳሳት ሰው ከእንዲህ አይነት እንትንጣት ያለባቸው ይመስለኛል። ጀነራሉ አሁን አንድ መግለጫ ሰጥተዋል። ሌላ ጊዜ እንደዚህ በየሳምንት የሚሰጡ መግለጫዎች ስህተት የተጋለጡም ይሆናል ከኮሚኒኬሽን አንጻር ማለት ነው። ስለዚህ እነኝህን ነገሮች ነው ታጁ ማለት የፈለግኩት በጀነራል ተፈራ ማሞ መግለጫ ላይ። እንግዲህ ጥሩ ነው፣ ፖዚቲቭ ነው የምናየው። ኦቨሮል በጣም ፖዚቲቭ ነው የምናየው። ያሳለፏቸው መልእክቶች በጣም ወሳኝ ናቸው ብለን ነው የምንወስደው እና ትግሉን የሚገሩ ወደ አንድ አቅጣጫ የሚያመጡ ምናልባት በቀጣይ መግለጫቸው እንግዲህ ለሌላው ኢትዮጵያዊ ብለው ማለት ነው ለሰፊው ኢትዮጵያ ሕዝብ ብለው የሚያስተላልፉት መልእክት ይኖራል። ለዓለም አቀፍ ማህበረሰብ የሚያስተላልፉት መልእክት ይኖራል ብዬ አስባለሁ። በእኔ በኩል ታጁ የምለው ይሄንን ነው። ወደ አንተ መልሻለሁ።
መልካም ያቄ ከልብ አመሰግናለሁ። በርካታ ጉዳዮችን አንስተሃል። ከነሳቸው እኔም የተወሰነ ነገር መጨመር የምፈልገው በተለይ ከዚህ ከህወሓት ጋር በተያያዘ ያለውን ነገር ልክ አሁን የጀመሩትን አይነት ጥበብን፣ ብስለትን፣ የሀገራዊ ወቅታዊ የፖለቲካ ሁኔታን ከግንዛቤ ያስገባ አካሄድ መከተል አለባቸው። ማለት አሁን ጀኔራሉ በዚህ ደረጃ በራሳቸው አቅም ህወሓትን መግለጽ አልነበረባቸው። ህወሓት ማን ነው ምንድን ነው የሚለውን ካለፉት ቢያንስ የረዥም ዓመታት ይቅር ካለፉት የአምስት ዓመታት የስድስት ዓመታት ታሪክ ማወቅ መገንዘብ ነበረባቸው ብዬ አስባለሁ። ምክንያቱም እሳቸውም የዚህ የጦርነት የብልጽግና ጦርነት አካል ሆነው እስከ ትግራይ የዘመቱ ግለሰብ ናቸው። የህወሓት ኃይሎችን የትግራይን ህዝብ በቅርበት በታሪክ ያውቃሉ። ነገር ግን አሁን ካለው አገዛዝ አንጻር በሚገባ ያውቃሉ። ስለዚህ ህወሓት ምንድን ነው ማን ነው የሚለውን በሚገባ ማጤን ነበረባቸው። ይህን እኔም መተቸት እፈልጋለሁ፣ በጣም መተቸት እፈልጋለሁ። ምክንያቱም የሚያዋጣቸውን መንገድ ነው መከተል የሚገባቸው። ምናልባት ቅድም እሳቸው ያሉት መሪ የሚይዛቸው ከሆነ አላውቅም፣ እንደ አማራ ህዝብም እንደ ታጋይም የራሳቸው የሆነ መሪ አለን ብለው ማለት ፐርማነንት የሆነ ኢነሚ ክሬት ካደረጉ አላውቅም። ከብልጽግና ያለፈ ለአማራ ህዝብ ችግር ነው አደጋ ነው ብሎ የሚያምኑት ከዛ ያለፈ ሌላ ጠላት የፈጠሩት ካለ አላውቅም። በመሪ ደረጃ ይሄ መሪ አለን በዚህ መሪ ነው የምንጓዘው የሚሉት እንደ ህዝብ ያበጁት መሰረት ካለ በዛ መጓዝ መብታቸው ነው፣ ምንም ችግር የለውም። ነገር ግን ህወሓትን መጥላት፣ ህወሓትን መቃወም፣ ህወሓትን መተቸት በአሁኑ ሰዓት ለአማራ ህዝብ የህልውና ጉዳይ ነው የምለው መታየት አለበት በጣም። ከዛ በተጨማሪ በመሪህ ደረጃ ሊያደርግ ይችላለሁ የምለውን በደንብ ማየት መፈተሽ ያለባቸው ይመስለኛል። ከዚህ በተጨማሪ አሁን ባለው እንግዲህ ጀኔራሉም በርካታ የአማራ ተወላጆችም ህይወታቸውን አሳልፎ ለመስጠት ህይወታቸውም አንድ መታወቅ ያለበት ነገር እነዚህ ታጋዮችም ይሁን ማንም ቢሆን መገንዘብ የሚገባው ህይወታቸውን አሳልፎ ለመስጠት ምለው ነው የገቡት ጫካ ሲገቡ። ጀነራሉም እነዚህን ኃይሎች ሲቀላቀሉ ህይወታቸውን ሰጥተዋል። በቃ አጋጣሚ ሆኖ የሆነ ድንገት ቢያገኛቸው የሚያልፉ ሰው ናቸው፣ የሚሰው ሰው ናቸው። ስለዚህ ይህን አይነት ውሳኔ የሚወስኑ ሰዎች የሚያዋጣው አካሄድ የትኛው ነው የሚለውን መለየት ያስፈልጋል። ህይወታቸውን ሰው ሊሆን ይችላል። ህይወታቸው ባይሰዋ ውጤት ሊያመጡ እና ባለ ውጤት ሊሆኑ የሚችሉበትን አካሄድ መለየት፣ በዚህ መጓዝ ግዴታ ነው። ስለዚህ አሁን ላይ ብልጽግናን ውጤት ሊያሳጣ የሚችለው ሊያስበረግግ፣ ሊያንቀጠቅጥ፣ ሊያርገፈግፍ የሚችለው አካሄድ የትኛው ነው የሚለውን በደንብ መለየት አለባቸው፣ በደንብ ማወቅ አለባቸው። ይህን ሳያውቁ በደም ነፍስ በስሜት የሚደረግ ሩጫና የሚደረግ ትግል ከሆነ ምንም ዋጋ የለውም፣ ምንም ዋጋ የለውም። ምክንያቱም ይህም የምልበት ትልቁ ምክንያት ምንድን ነው? ህወሓትን እንደ አንድ ግለሰብ ወይንም እንደ ሶስት አራት ግለሰብ የሚያዩ ከሆነ ተሳስተዋል። በርካታ የአማራ ታጋዮች፣ የአማራ ፖለቲከኞች፣ የአማራ ምሁራን ተሳስተዋል። በጣም ቅድም የትግራይን ህዝብ ብለዋል፣ ህወሓትን ብለዋል። የትግራይን ህዝብና ህወሓትን እንዴት ነው የሚያዩት የሚለውን ነገር መጀመሪያ ዲፋይን ማድረግ አለባቸው። የትግራይ ህዝብ ማን ነው፣ ህወሓት ማን ነው የሚለውን በደንብ ዲፋይን ማድረግ አስፈላጊ ሆኖ ሲገኝ ለይቶ መመልከት፣ ደግሞ እንደ አካሄዱ አዋጪ ነው ተብሎ ከታሰበ ይዞ መጓዝ ያስፈልጋል። ስለዚህ ብልጽግና ከህወሓት ጋር ሲዋጋ ጌታቸውና ደብረጽዮን ብቻ ናቸው ወይ ሲዋጉ የነበሩት የሚለውን የአማራ ፖለቲከኞች፣ የአማራ ምሁራን፣ ራሳቸው ጀነራሉም በደንብ ማየት አለባቸው። ህወሓት ማለት ጥቂት ግለሰቦች፣ ስራ አስፈጻሚ አባላት፣ ማዕከላዊ ኮሚቴ አባላት ብቻ የሚመሩትና የሚነዱት ድርጅት አይደለም። ቅድም አንተ ብዙ ነገሮችን አንስተሃል፣ ከብሪ አኳያ ብዙ ነገሮችን አንስተሃል። ስለዚህ ህወሓት ማለት ማንም የፈለገውን ትርጉም ይስጠው፣ በፊት ይለው ምናልባት እነሱ የሚያውቁት ትርጓሜ ከብልጽግና በፊት የነበረው ህወሓትና የትግራይ ህዝብ የተለያየ ነው የሚለው ሊሆን ይችላል። አሁን እኛ ከምናወራበት ጊዜ በኋላ ህወሓትና የትግራይ ህዝብ የተለያየ ነው የሚል ትርጓሜና ተጨባጭ ሊያሳምኑ የሚችሉ እውነቶች ሊመጡ ይችላሉ። ዛሬ ላይ ግን ህወሓትንና የትግራይን ህዝብ በፍጹም ለይተ ማየት መመልከት አትችልም። ዛሬ ላይ በተለይ ዛሬ ላይ ህወሓትንና የትግራይን ህዝብ በምንም ተአምር ለይቶ መመልከት፣ የተለያየ ደረጃ መስጠት በፍጹም አይቻልም። ያለፉት አራት ዓመታት በዚህ መልኩ እንድንመለከት አስገድደውናል።
ስለዚህ በአሁን ሰዓት ትግራይ ውስጥ ተፎካካሪ ፓርቲዎች አሉ የሉ ማለት አይደለም። ተቃዋሚ ፓርቲዎች አሉ የሉ ማለት አይደለም። ግን ብልጽግና ትግራይ ህዝብና ህዋት ላይ ጦርነት ሲከፍት ሁሉም ባንድ ተሰልፏል። ባንድ መንገድ ተሰልፎ ከብልጽግና ጋር ተዋግቷል። ብልጽግና ካሰለፋቸው ከአራቱ መቅጫጫ ከመጡ ኃይሎች ጋር ተዋግቷል። ስለዚህ ከዓላማው አንጻር እንደ ህዝብ ከመታሰበው ሂሳብ አንጻር ህዋት ማለት ይሄ ነው። ህዋት ማለት ይሄ ነው። መሸወድ የለባቸውም። ራሳቸውን መሸወድ የለባቸውም። ህዋት ማለት ይሄ ነው። ስለዚህ የአማራ ኃይሎች እንደ ታጣቂም እንደ አማራ ፖለቲከኛ ምሁርም ዓላማ አለን ብለው ሲዘምቱ ሲዋጉ ሲዋደቁ የትግራይ ህዝብን በዚህ አግባብ ካልተረዱ ዋጋም ይከፍሉ። በነገራችን ላይ ዛሬ ህዋትን በዚህ ደረጃ የገለጹት ጀነራል ንገ ህዋትን እንዋጋለን ብለው ሌላ ጦርነት ውስጥ ሊገቡ ይችላሉ፣ አይታወቅም። ስለዚህ ሊገጥማቸው የሚችለው ነገር ከብልጽግና የከፋ ክሳራ ነው የሚሆነው፣ ከብልጽግና የባሰ ክሳራ ነው የሚሆነው። ህዝብን እንደ ህዝብ ዋጋ የሚያስከፍል ውጤት ነው የሚያመጣው፣ መታወቅ አለበት። ይሄ ግንዛቤ መወሰድ አለበት። ስለዚህ ህወሓትን ከትግራይ ህዝብ ለይተው የትግራይ ህዝብና ህወሓት ብለው ካዩ እንደ ታጋይ ነው የሚለው። እንደ ፖለቲከኛ ማንም የፈለገውን ትርጓሜ ሊሰጠው ይችላል። እንደ ታጋይ ጫካ ውስጥ እንዳለ ሰው ይሄ ሊሆን የማይገባ ነገር ነው። ህወሓት የሚመራው ድርጅት ከሊቅ እስከ ደቂቅ በጾታ፣ በእድሜ፣ በእውቀት፣ በሀብት ሳይለይ በአንድ ጎዳና አሰልፎ ብልጽግና ጋር አዋግቷል። ህወሓት ነው ያዋጋው። መረሳት የሌለበት ነገር፣ መዘንጋት የሌለበት ነገር ህወሓት ነው ያዋጋው። ህወሓት ነው የመራው፣ ያስታጠቀው ህወሓት ነው። የጦር ጀነራሎች እነ ታደሰ ወረደ፣ እነ ምግበይ በመሳሰሉ የጦር ጀነራሎች ህወሓት ያፈራቻቸው ናቸው። የህወሓት ጀነራሎች ናቸው፣ የትግራይ ተወላጆች ናቸው። ሌሎች ትልልቅ ሰዎች ዛሬ ላይ ህወሓትን እየመሩ ያሉት እነ ጌታቸው ረዳ፣ እነ ደብረጽዮን ገብረ ሚካኤል በዚህ አይን የሚታዩ ሰዎች ናቸው። ነገ የትግራይን ህዝብ ህልውና አደጋ ላይ የሚጥል አንድ ነገር ተከሰተ ቢባል ሁሉም ተሰብስቦ ጌታቸውና ደብረጽዮን ጎን ነው የሚሰለፈው፣ አብሯቸው ነው የሚቆሙ፣ እንዳየነውም አብሯቸው ነው የሚዋጋው። ስለዚህ ህወሓትን እንደ ተራ እንደ ቀል ተመልክተው ምናልባት ከብልጽግና ጋር ማገናኘቱ እንደ ታጋይም እንደ ህዝብም ውጤት የሚመጣ አይደለም፣ ውጤት የሚመጣ አይደለም። ስለዚህ አካሄዳቸውን ማድረግ የሚገባቸው ማስተካከል፣ ማረም የሚገባቸው ዛሬ ላይ የአማራ ታጋዮች፣ የአማራ ታጣቂዎች ከህወሓት ጋር መስራቱ ነው ውጤት የሚመጣላቸው። ከህወሓት ጋር አብሮ መቆም ነው ውጤት የሚመጣላቸው። ብልጽግናን ይበልጥ ኪሳራ ውስጥ የሚከተው ዋጋ አልባ የሚያደርገው የአማራ ታጣቂዎችና የአማራ ህዝብ ከህወሓት ጋር መቆም ነው። ህወሓት ማለት የአራት የአምስት ሰዎች ስብስብ አይደለም፣ የትግራይ ህዝብ ነው። ባለፉት አራት ዓመታት አይተናል፣ እስካሁንም እያየን ያለ ነው። ህወሓት ማለት እንደዚህ ነው የሚታየው። ስለዚህ ዛሬ ላይ የአማራ ኃይሎች ታጣቂዎች በአጠቃላይ ወጥተው ከህወሓት ጋር ያለውን ችግር ከዚህ በኋላ በንግግር በውይይት እንፈታለን ብለው ልክ እንደ ትግራይ ህዝብ ቢገልጹ ቢያወሩ ብልጽግና ወባ ይዟል፣ ወባ ያንቀጠቅጣል። ወዲያው ነገ ጀነራሉ እንደውም ይህን ዝግጅት የሚከታተሉ ከሆነ ነገ ወጥተው ከጌታቸው ረዳ ጋር መነጋገር እንፈልጋለን፣ ከደብረጽዮን ጋር መነጋገር እንፈልጋለን፣ ከታደሰ ወረደ ጋር መነጋገር እንፈልጋለን፣ ችግሮቻችንን በውይይት እንፈታለን ቢባል አራት ኪሎ እንዴት ሊነቃነቅ እንዴት ሊንቀጠቀጥ እንደሚችል ሊገነዘቡ ይገባል፣ ሊገነዘቡ ይገባል። ስለዚህ እንደ አማራ ታጋይም እንደ አማራ ፖለቲከኛም ውጤት ሊያመጣ የሚችለው አካሄድ ይህ ነው፣ ውጤት ሊያመጣ የሚችለው አካሄድ ይህ ነው። ስለዚህ ህወሓትን እንደዛ መመልከት አለባቸው፣ እንደዛ ማየት አለባቸው። በታሪክ አጋጣሚ የተፈጠሩ ስህተቶች ተፈጥሯል። ይህን ህወሓት ማምኗል እኮ ቅድም ብያለሁ። ጀነራል ታደሰ ወረደ ከአንድ ወር በፊት ይመስለኛል በሚሰጡት መግለጫ መፈጠር የማይገባቸው መፈጠር የሌለባቸው ችግሮች ተፈጥሯል ብለዋል። ተፈጥረዋል። እነዚህን ችግሮች የአማራ ተወላጆችም የትግራይ ተወላጆችም ዛሬ ላይ አንዱ አንዱን የሚቀስሩበት የሚቀሳስሩበት ጊዜ ሳይሆን ወዴት የሚያደርጉበት ጊዜ ነው መሆን ያለበት። ምን ውጤት አመጣን? የአማራ ኃይሎችም ከትግራይ ህዝብ ጋር በመጋጨታችን ትግራይ ህዝብ ላይ እንደዚህ አይነት ጥፋት በመፈጸማችን ምን ውጤት ነው ያመጣ ነው የሚለውን መገምገም አለባቸው። ቁጭ ብሎ የራሳቸውን የትግራይ ኃይሎችም አማራ ጋር ያሉ ችግሮች ምን ያህል ዋጋ አስከፍለውናል? ወዴት አምርተውናል?
ችግሮቻችን በምን መንገድ ነው መፍታት ያለብን የሚለውን ከብልጽግና አያያዝም ከፕሪቶሪያ ስምምነትም ባሻገር ማሰብ አለባቸው። ስምምነቱ ህጋዊ ነው፣ ዓለም አቀፋዊ ነው፣ መተግበር አለበት፣ መፈጸም አለበት። ነገር ግን ለአማራና ለትግራይ ህዝብ ዘላቂ ሰላም፣ አንድነት፣ እርቅ ሊያመጣ የሚችል የሚለውን ቁጭ ብሎ ኦዲት ማድረግ አለባቸው፣ መነጋገር አለባቸው። የፕሪቶሪያ ስምምነቱን እንደ መለኮታዊ ቃል ክዳን መውሰድ የለባቸው። እሱ ብቻውን ለትግራይና ለአማራ ህዝብ ሰላም ያመጣል ተብሎ እርቅ ያመጣል የወደፊት አንድነት ይገነባል ተብሎ መታሰብ የለበትም። ከዛ ባሻገር ነው የአማራ የትግራይም ማሰብ ያለባቸው መመልከት የሚገባቸው። ስለዚህ ይሄ የሚታሰብ ከሆነ ይሄን የሚገነዘቡ ከሆነ ዛሬ ላይ የነበሩ ክፍተቶቻቸውን ችግሮቻቸውን ቁጭ ብሎ መገምገም የሚችሉበት አቅም ላይ ደረጃ ላይ ከደረሱ በእርግጥም ብልጽግና ቦታ ያጣል፣ ብልጽግና ወንበር ያጣል፣ ብልጽግና ሰው ያጣል። ሊያዋጣቸው ነገ ላይ የሚፈልጉትን ውጤት ሊያመጣላቸው የሚችለው አካሄድ ይሄ ነው። ስለዚህ ጀነራሉ ዙሪያ የተሰለፉ ሰዎችም አካሄዳቸውን በዚህ መቀኘት አለባቸው፣ በዚህ መመልከት፣ በዚህ ማየት አለባቸው። ይህን ስል የትግራይን ብቻ አይደለም፣ ዛሬ ላይ ታጥቆ የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላትም አሉ። ከነዚህ ጋር ያለውንም አካሄድ ማስተካከል አለባቸው። መሰረታዊ የሚባሉ ልዩነቶች ቢኖሯቸውም እንኳን ዛሬ ላይ ውጤት ካመጡ በኋላ እነዚህን መሰረታዊ ችግሮቻቸውን መፍታት የሚችሉበትን ሁኔታ ላይ ተስማምተው ከነሱ ጋርም ተግባብተው ተናበው መጓዝ የሚችሉበት ለጋራ ውጤት መብቃት የሚችሉበት ሁኔታ ውስጥ መግባት አለባቸው። አካሄድ ውስጥ ዘዴ ውስጥ መግባት መቻል አለባቸው። ዛሬ ላይ የኦሮሞ ነጻነት ሰራዊት የአማራ ሕዝብ የህልውና ጠላት አለመሆኑን መገንዘብ አለባቸው። አማራ ክልል ውስጥ ገብቶ ድሮን እያዘነበ ያለ ኦሮሞ ነጻነት ሰራዊት የለም። አማራ ውስጥ ገብቶ ድሮን እያዘነበ ያለ የህወሓት ሰራዊት የለም፣ ወይንም የህወሓት መንግስትና የኦሮሚያ ክልል መንግስት የለም። እንደ መንግስት ነው የምለው፣ ሶሪ እንደ ታጣቂ ነው የምለው። እንደ መንግስት ስል የሽመልስ አብዲሳን አይደለም፣ እንደ ታጣቂ ለህዝብ እንደቆመ ለህልውና እንደቆመ የኦሮሞ ነጻነት ሰራዊት ዛሬ ላይ ለአማራ ህዝብም ለአማራ ታጋይም የህልውና ጠላት ሊሆን አይችልም። ከብልጽግና በላይ ህወሓትና የህወሓት ኃይሎችም ለአማራ ህዝብም ለአማራ ታጋይም በአሁኑ ሰዓት የህልውና አደጋ ተደርጎ የሚቆጠሩበት የሚታዩበት ምንም አይነት መሰረታዊ የሆነ ተጨባጭ የሆነ ምክንያት የለም። ምክንያቱም ዛሬ ላይ በሄሊኮፕተርም በድሮንም በታንክም በመትሬስም በድሽቃም በስናይፐርም የአማራን ህዝብ የአማራን ተወላጅ እየቆላ ያለው ብልጽግና ነው። ይሄ ለሁሉም የተረፈ ለአማራ ህዝብ ብቻ አይደለም፣ ለትግራይም፣ ለኦሮሞም፣ ለቤንሻንጉሉም፣ ለወላይታውም፣ ለኮንሶም፣ ለሶማሌውም፣ ለአፋርም የተረፈ ነው። ስለዚህ አማራ ህዝብ ላይ በድሮን ዓለም አቀፍ ወንጀል የማይፈጽም፣ በሄሊኮፕተር ዓለም አቀፍ ወንጀል የማይፈጽም፣ በታንክ ዓለም አቀፍ ወንጀል የማይፈጽም የኦሮሞ ነጻነት ሰራዊት እስከሌለ፣ ህወሓት እስከሌለ ድረስ ችግሮች ማይነር ናቸው። እንደዛ ነው መታየት ያለባቸው። ሌሎች ችግሮች ከአማራ ኃይሎችም ከትግራይ ኃይሎችም ከኦሮሞ ኃይሎችም ጋር ያለው ችግር ማይነር ተደርጎ ነው መታየት ያለበት፣ መወሰድ ያለበት። ስለዚህ አካሄዳቸውን በዚህ መቀኘት አለባቸው፣ በዚህ ማስተካከል አለባቸው። ዛሬ ላይ የህልውና አደጋ እንደ ሀገርም እንደ አማራ ህዝብም ከብልጽግና ውጭ ማንም ምንም የለም። ህወሓት እኮ 27 ዓመት ገዝቷል በተባለበት የፌደራል መንግስቱን እንደፈለገ ዘውሯል በተባለበት ዘመን ዓመት እንኳን ብልጽግና የገደለውና የጨፈጨፈው የአማራ ህዝብ ቁጥር ብናሰላ 0.001% እንኳን አልገደለም። ህወሓት ኢህአዴግ አልገደለም። የኦሮሞንም እንደዛው የሌላውም እንደዛው። ስለዚህ ዛሬ ላይ የማንኛውም የየትኛውም የኢትዮጵያ ዜጋ ጠላት የህልውና አደጋ ለማንም ይሁን ለማን ብልጽግና ነው፣ ሌላ ማንም የለም። በመሰረታዊነት ይህን መረዳት አለባቸው። ከዚህ በተጨማሪ አንድ መጨመር ማከል የሚፈልገው ነገር አንዳንድ የአማራ ታጋዮች የሚያነሷቸው ማለት ሀሳቦች ዘመኑን የሚዋጁ አይደሉም፣ ዘመኑን የሚመጥኑ አይደሉም። ሰሞኑን ከሶሻል ሚዲያ እያየሁ ነበር፣ እየተመለከትኩ ነበር።
እንደዚህ አይነት ወካሄድ ዋጋ ያመጣል ብዬ አላስብም። ዋጋ ያመጣል ብዬ አላስብም። ለአገዛዙም ምቹ መንገድ እየፈጠሩለት ነው። ህዝብ መቀስቀስ የሚችልበትን ታጋዮች ላይ ታጣቂዎች ላይ ህዝብ ማነሳሳት መቀስቀስ የሚችሉበትን ምቹ ግራውንድ እየፈጠሩላቸው ነው። ይህን ነጥብ ማስቆጠር የለባቸውም። ዛሬ ላይ ትግሉ ከብልጽግና ጋር ነው፣ መዘጋት የለበትም። ብልጽግና ውስጥ ማን አለ፣ ምን አለ፣ ለምን እንታገላለን የሚለውን መገንዘብ መቻል አለባቸው። 4 ኪሎ ብቻውን ግብ ተደርጎ መውሰድ የለበትም። አንዳንዶቹ 4 ኪሎ ስሉ ሰማለሁ። 4 ኪሎ ከማለትም አልፎ የአባቶቻችን፣ የአያቶቻችን፣ የቅድመ አያቶቻችን ስሉ ሰማለሁ። ይሄ በዚህ ዘመን የሚያዋጣ አይደለም። በዚህ ጊዜ የሚያዋጣ አይደለም። አያቶቻችን የምለው ቀርቶ እሱ ይቅርና 4 ኪሎን ብቻ ማዕከል አድርጎ የሚደረግ ትግልም ውጤት አያመጣም። ምክንያቱም 4 ኪሎ አንድ አብይ ብቻውን አለ። ከዛ ከታች ያለውንም እየመነጠሩ መምጣት ያስፈልጋል። አማራ ቅድም እዚህ አንድ አስተያየት ሰጪ ቅድም ብቻ አይደለም እርግጥ ሰሞኑንም ተመሳሳይ ሀሳብ አስተያየት እያጋሩ ፍቅር አዲስ አፍሪካ ይላል። ይህን አስተያየት እያየው ነበር። በነገራችን ላይ ትናንትም ተመሳሳይ አስተያየት ሰጥተዋል። አፍሪካ ይላል። እናመሰግናለን አስተያየቱ። የሁሉም ቀውስ ምንጩ ብአዴን ነው። ሀገር የሚፈልግ ፋኖን ይደግፍ፣ ሌላው ቀላል ነው ይላል። ስለዚህ እንደ አማራ ዛሬ ላይ ትግል ሲደረግ ክልሉን ከማጥ መጀመር አለበት። 4 ኪሎ ይደረሳል፣ ችግር የለውም። ብዙ ርቀት ላይ አይደለም ያለው፣ ቢያንስ የ300 የ400 ኪሎ ሜትር ከባህር ዳር ከዋና ከተማው የ300 የ400 ኪሎ ሜትር ርቀት ያለው አካባቢ ነው። እሱ ችግር የለውም ይደረሳል። ግን ዋናው መጀመሪያ ላይ አማራ ክልል ላይ ብልጽግና ቦታ ሳያጣ 4 ኪሎን ብቻ ፎከስ የሚደረግ ትግል ልክ እንደነ ክርስቲያን ታደለ ዋጋ ያስከፍላቸዋል። እንደነ ክርስቲያን ታደለ ዋጋ ያስከፍላቸዋል። 4 ኪሎ ትግል ያስፈልጓል አያስፈልግም ማለት አይደለም። ነገር ግን መጀመሪያ ክልሉን ሳያጠሩ አማራን ህዝብ እንደ ህዝብ በክልሉ ከብልጽግና አገዛዝና ጭቆና፣ አፈና፣ ቅኝ አገዛዝ ነፃ ሳያወጡ ብልጽግና ባህር ዳር ላይ ተቀምጦ አረጋ ከበደ ሌሎች እዛ እንደፈለጉ እየጨፈሩ 4 ኪሎ አብይን ብቻ አጥፍተው ውጤት ለውጥ እናመጣለን ብሎ ማሰብም ተገቢነት ያለው አይደለም። የባሰ ዋጋ የሚያስከፍል ካልነ በስተቀር ከታች ቦታ እያሳጡ ሲመጡ አብይ እኮ መዳረሻ ያጣል፣ መቀመጫ ማረፊያ ያጣል። አማራ ክልል ብልጽግና የሚባል ልክ እንደ ትግራይ ቦታ ከሌለው ምን ዋጋ አለው? 4 ኪሎ የሱ መቀመጡ የሱ መኖሩ ምን ዋጋ አለው? ልክ በአማራ ህዝብ ጉዳይ ቁጭ ብሎ መነጋገር፣ መከራከር፣ መወያየት፣ መደራደር የሚችል ኃይል አማራ ክልል ባህር ዳር ላይ ከተመሰረተ ያ ነው 4 ኪሎ ማለት ያ ነው 4 ኪሎ። ስለዚህ መነሻችሁን ከዛ ማድረግ አለባችሁ። ለ4 ኪሎ መቸኮል የለባቸው። ነፃነት የሌለው እኩልነት፣ ፍትህ የሌለው 4 ኪሎ ዛሬም ዋጋ እያስከፈለን ያለው። ስለዚህ ሳይመከርበት ሳይወያይበት ከሌላው ጋር ቅድም ባልኩ መሰረት ከህወሓትም ከኦሮሞም ከወላይታውም ከኮንሶም ጋር በንግግር በውይይት በሰጥቶ መቀበል ተመስርቶ የማይደረግ የ4 ኪሎ ትግል ልክ እንደ ሮማራው ቅድም አንተ እንዳልከው ያቄ ልክ እንደ ሮማራው ዋጋ ያስከፍለናል። ስለዚህ 4 ኪሎ ለመምጣት መጀመሪያ ክልሉን ማጥራት፣ ክልሉን ካጠሩ በኋላ ከህወሓት ኃይሎች ህወሓት አጥርቷል፣ ክልሉን ከብልጽግና ነፃ አድርጓል። ዛሬ ላይ እንደፈለገ ትግራይ ክልል ገብቶ መጨፈር የሚችል ብልጽግና የለም። አማራ ክልልም ይሄ ያስፈልጋል። ኦሮሚያ ክልልም ሌሎች አካባቢዎችም ይሄ ያስፈልጋል። ከዛ በኋላ ነው 4 ኪሎ መታሰብ ያለበት። ከነዚህ ኃይሎች ጋር ከኦሮሞም ከትግራይም ከሌላውም ጋር መሰረቱን ካናጉ በኋላ 4 ኪሎ እንዴት እንግባ? የማንም ይሁን ማን፣ የአያቶችም ይሁን የቅደማታዮች አያቶችም ይሁን ዛሬ ላይ ግን የኢትዮጵያ ነው የሚባለው 4 ኪሎ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሆነን ግለሰብ የሆኑ ቡድኖችን መርጠው ህዝብን ይወክላሉ ብሎ የሰየማቸውን አካላት የሚያስቀምጥበት ቦታ ነው ተብሏል። ስለዚህ እዚህ ቦታ ላይ መምጣት የሚገባቸው ሰዎች በዚህ አግባብ ተነጋግረው ተማምነው የጋራ የሆነ ነገር ኖሯቸው የሚመጡ የሚገቡ ሰዎች መሆን አለባቸው። እንደዚህም ካልታሰበ 4 ኪሎ መምጣትም የማይታሰብ ነገር ነው።
ሊታቀድ ይችላል ሊታሰብ ይችላል ሊታለም ይችላል ግን ተግባራዊ ሊሆን የማይችል ፍሬ ሊያፈራ የማይችል ወደ ውጤት ሊያበቃ ወይንም ሊያደርስ የማይችል አካሄድ ነው ነው ስለዚህ መጀመሪያ 4 ኪሎ ያያቶቻችን የቅድሚያቶቻችን ያጎቶቻችን የሚለው ተረት ሊቆም ይገባል ነገ ከ4 ኪሎ ወጥቶ ሌላ ቦታ ኩልን ይችላል አሁን አብይም በርግጥ እየገነባ ነው ጫካ ፕሮጀክት ብሎ ሌላ ሌላ ቦታ እየወሰደ ነው ወደ 4-5 የሚጠጋ ቤተ መንግስት እየገነባ ነው ተብሏል ከ4 ኪሎ ወጥቶ አሁን 40 ምንጭም እየሄደ ያለው ነገ 40 ምንጭም ያያቶቻችን ልንለው ኮንሶ ከተገነባ ኮንሶም እንደዛ ልንለው እንደዛ ሊሆን አይገባም ይሄ ሊሰረዝ ይገባል ከአማራ ተወላጆች አመለካከት አሳሰብ አምሮ ሊፈቅ ይገባል ሊፈቅ ይገባል እንደዛ ምባል ነገር የለም ነበር ሁሉም የራሱ ንጉስ ነበረው በታሪክ የራሱ አገዛዝ የራሱ ስርዓት የራሱ ስቴት ነበረው ወላይታም ኮንሶም ሌላውም ሌላው ዛሬ ላይ እሱን ያወራን ስለሱ ብቻ ይያላዘንን እንኑር ከተባለ የትም አንደርስም ምንም ውጤት አናመጣም ዛሬ ያለው ዘመን 22ኛው ክፍለ ዘመን የሚያስተናግደው አመለካከት አሳሰቡ እንደዚህ አይነት ሆነ አይደለም ሁሉም ለክቷል ሁሉም በክቷል ወዴት መሄድ እንዳለበት ወዴት መጓዝ እንዳለበት 4 ኪሎ ይቅርና በወረዳ ደረጃ እንኳን በጎሳ ደረጃ ተደራጅቶ አብቅቷል ሰው ስለዚህ አትሸወዱ የተሸወደ የሚሸወር ትውልድ የለም ከዚህ መውጣት አለባችሁ ከዛ ሲቀጥል የትግሉ ዋናው መሰረት 4 ኪሎ ብቻ መሆን የለበትም ክልሉን ከመጥራት ክልሉን ያጠሩ ከሌሎች ኃይሎች ጋር መነጋገር መወያየት 4 ኪሎን እንዴት መቆጣጠር እንዴት መያዝ እንደምቻል የጋራ የሆነ መግባባት ያስፈልጋል ነው ማለት ያቂ ይሄን ነው ማንሳት የፈለኩት ምጭምራቸው ነገሮች ካሉ ጨምርና ማጨት እንሄዳለን ጨምረው ነገር የለም በስፋት አንተ ሄደህበታል መሆን ያለበት አቅጣጫ ይሆነ ማለት አዋጭው መንገድ በእውነት ለህዝብ የሚደረግ ለህልውና የሚደረግ ትግል ከሆነ ይሄ አስተሳሰብ ነው መያዝ ያለበትና በዛ ነው መመራት ያለበት እንጂ የትም ማያደርስ አስተሳሰቦች ይዞ ትግል ማካሄድ ያው ዞሮ ዞሮ ክሳራ ላይ መውደቅ ነው የሚሆነው በኋላ አገራዊ ቀውስ ማህበራዊ ቀውስ ነው የሚያስከትለውና እኛም እናነሳቸው ሐሳቦች እንግዲህ ለትግሉ ካለን ቀናይነት ነው ቀናይነት የተነሳ ነው እንጂ ትግሉ እንትን እንድላለ ስለምን ሳሳለፍ ነው ባይዘው ማለት ለዛ ነው እንዴ እንድስተካከል ኮንስትራክቲቭ ክሪቲሲዝም ነው እየሰጠን ያለው ነውና በዛ መልክ እንድታይ ነው እኔ ምናልባት እንደ ትንሽ በትንሽ ደቃ መጨመር የሚፈልገው በዚህ ላይ ማንም ህዝብ የአማራ ህዝብ ለምሳሌ ፋኖ ህልውናን ያስጠብቅልኛል መብቴን ያስከብርልኛል የሚል እምነት ካለው እንዳለውም አይተናል እየደገፈው ስለሆነ ማለት ነው አይተናል ስለዚህ የአማራ ህዝብ እስካመነ ድረስ እኛውን ከዚህ ሆነን ፋኖን አስወግድ ብለን አማራ ህዝብ መወተት የለብን ሞራላዊም አይሆንም መብታችንም አይደለም ትክክልም አይደለም ተቀባይነትም አይኖረው የአማራ ህዝብ እሱ ነው የሚወክለኝ ብሎ እስካመነበት ድረስ ፋኖንም ያዝና የመደገፍ የማታገል አብሮ የመታገል ኃላፊነቱ የአማራ ህዝብ ነው ወደ ሌሎች ህዝቦችም ስትሄድ ትግራይ ጋር ስትሄድ የትግራይ ህዝብ ይሆነኛል ያለው ፓርቲ ድርጅት ያታግለኛል መብተን ያስከብርልኛል ያለውን ፓርቲ የመፍጠር ያለውን መደገፍ አይደለም የመፍጠር እና የመደገፍ ኃላፊነት የራሱ ነው አይደል እንዴ የራሱ ነው እንጂ ከውጪ እኛ ለትግራይ ይሄ ፓርቲ ይሻለዋል ይሄኛውን አስወግድ ከኛ ጋር ተባብረን አብረን ይሄንን ያንተን ፓርቲ ይሄኛውን አብረን እንታገል የሚባል ጥረት ስታቀርብ እኮ ትክክል አይደለም በቃ አሳሰብ ስትነሳ ማለት ነው ምንም አገባንና አይ ሌሎች ህዝቦች እንደዛ ነው ባይዘው አሁን ኦሮሚያ ጋር ስትመጣ የኦሮሞ ህዝብ መብትን ያስከብርልኛል ለኔ አላማ ነው የሚታገለው ብሎ ያመነበት ፓርቲ ድርጅት በዙሪያ ተደራጀ ካለ ያን ድርጅት እንደሱ እንት ነው የምትቀበልለት እንጂ ይሄንን ካላፈረስክ መሪያት መርጥለትም ማለት ነው ይሄንን ማነሳው ለመሰለታጁ አድማይ ተመልካች እንግዲህ ተሳትፎ እያደረገ ነው በስፋት እያየን ነው ስለዚህ አንድ አድማይ ተመልካች አድማጭ ተመልካች ስማቸውን ባንጠራ ምናልባት የብልጽግናው ስርዓት እንግዲህ ሀገር ውስጥ ያሉ ሰዎች ከሆኑ ስለማይታወቅ ለዛ ብዬ ልለፈው ስሙን ማለት ነው ግን ምን መሰለ አድማጭ ተመልካች ለምንድን ነው ለሌላው መሪ መምረጥ የሚፈልጉት የሚል ጥያቄ ስላነሳ ነው ይዛለ ለምንድን ነው ለሌላው ህዝብ እነሱ መሪ እንመርጣለን ብለው መሪ ለመምረጥ ሌላው ህዝብ መሪ መምረጥ የሚፈልጉት የሚለው ትክክለኛ ጥያቄ ነው በጣም መሰረታዊ ጥያቄ ነው ጀነራል ተፈራ ማሞ
ካደረጉት ጥሪ እንግዲህ አንዱ አይተናል ህዋትና ብልጽግና የዶለቱ ስለሆነ አንድ ላይ ተባብረን ህዋትና ብልጽግና እንታገል ነው ያሉት አይደል? የትግራይ ህዝብ ነው ይሄ ሐላፊነት ለትግራይ ህዝብ መስጠት አለበት። ህዋትን መግደል ማጥፋት ህዋትን መበተን የትግራይ ህዝብ መብትና መብት ብቻ ነው። በአደን እንኳን እናም ከትግራይ ስላልሰማሁ ማለት ነው እንዲህ አይነት ጥሪ በአደንም በትኑ የሚል ጥሪ አይቼ ስለማላቅ ነው ታዲያ። ቅርታር ካለ አንተ ካየ ምናልባት ልትነግረኝ ትችላለህ። አይቼ ስለማላቅ ነው በማህበራዊ ሚዲያም ላይ በትክክለኛ መደበኛ ጥሪም አይቻላቅም። ወይ ፋኖን በትኑ ፋኖ ላይ ተነሱ የሚል ጥሪም አይቻላቅም። ረባ ይሄ ምክንያቱም ድንበር አላቸው ነገሮች ድንበር አላቸው። ስለዚህ ከዚህ ነው የሚጀምረው መከባበር። አሁን ቅድም አንተ እንደጠቀስከው ከኦሮሞ ነፃነት ሰራዊት ጋር የኦሮሞ ነፃነት ሰራዊት ኢትዮጵያዊ ኃይል ነው። እኔ በተደጋጋሚ እዚህ ላይ እናገራለሁ። ኢትዮጵያዊ ኃይል ነው። ለኦሮሞ ህዝብ መብት እታገላለሁ ብሎ የተነሳ ኃይል ነው። የትኛውንም ያህል የራቀ ጫፍ ጫፍ የወጣ አላማ ያዝ ኢትዮጵያዊ ኃይል ነው። ይሄን እውቅና ሰጥተን ማነጋገርና መቅረብ እኮ የኛ ግዴታ ነው አይደል? እንደ ዜጋ እንደ ወገነ ነው ማያቸው። የፖለቲካ ጥያቄ ያላቸው በመነጋገር ነው የሚፈታ እንጂ እንደ ጭራቅ በመሳል እንደ ጠላት በመቁጠር በመፈረጅ የሚፈታ የኢትዮጵያ ችግር የለም። አየህ፣ ከዚህ ነው የምነሳው እኮ ሁሉ ነገር መነሻው ይሄ ነው። ኢትዮጵያዊ ኃይል ወገኔ ነው ብለህ ስትነሳ ችግሩን አንደርስታንድ ማድረግ ትጀምራለህ። እውቅና ትሰጠዋለህ፣ እሱ ለሚያነሳቸው ችግሮች ማለት ነው። አሁን አማራ ክልል የሚደረገውም ችግሮች እኮ ፋኖ ያነሳቸው የፖለቲካ ጥያቄዎች እና የሚታገልላቸው አላማዎች እኮ ምንም ይሁኑ ምን መጀመሪያ እውቅና መስጠት ያስፈልጋል። ግሪቪየንስ ብኖር ነው፣ ቅሬታ ብኖር ነው፣ የደረሰ በደል ብኖር ነው አለ። ለዛ ነው እየታገለ ያለው ሰው ቀርቦ መነጋገር ያስፈልጋል። አንተም ቅድም እንዳልከው እንደ ኃይል መቅረብና መነጋገር እንጂ ፈርጆ እዛ ጋር አስቀምጦ እከሌ ከእከሌ ጋር እየዶለተ ነው። እየዶለተ ስለሆነ እንግዲህ አንድ ላይ ፈርጀናል በቃ። የማያልቅ ትግል ነው፣ ማለቂያ የሌለው ትግል ነው። ነገ ደግሞ እከሌ እየዶለተ ነው ትላለህ አይደል? ነገ ደግሞ ትነሳና እከሌ ደግሞ ከእከሌ ጋር እየዶለተ ነው፣ እከሌ ደግሞ በዛኛው ጋር እየዶለተ ነው ትልና ማለቂያ የሌለው የትግል ውቅያኖስ ውስጥ ይገባለን። መያዣ መጨበጫ የሌለው እናንተ እንዳልከው አራት ኪሎ ቀርቶ ማለት ነው። ባህር ዳር እንኳ አራት ኪሎ እኮ ባህር ዳርን ማጽናት ቢቻል ማለት ነው። ባህር ዳር መጀመሪያ እዛ ላይ ፎከስ መደረግ አለበት። ብአዴን አይወክለኝም ካለ የአማራ ህዝብ አይወክለኝም ካለ እሱ ላይ ፎከስ አድርጎ እሱን የማጥራት ስራ ነው መስራት ያለበት፣ ማጥራት ነው። ይህን ሲጨርስ አራት ኪሎ ምን አላትና ነው? አራት ኪሎ እኮ ትርጉም የላትም፣ ከባህር ዳር ውጭ ትርጉም የላትም እኮ ከመቀሌ ውጭ ከአራት ኪሎ ትርጉም የላትም። መቀሌ እና ባህር ዳር እና ሌሎችም አካባቢዎች እንደዚህ ብጸዳ አራት ኪሎ ምንድን ነውና ነው? እዚህ ጋር የሚባል ነገር ነው። ልክ አልቡርሃን ትናንት ጉብኝት እንደሄደበት እኮ አልቡርሃን አሁን ከእንትን ወጥቷል፣ ከካርቱም ወጥቶ ሱዳኑ ማለት ነው። እዛ ቀይ ባህር ዳር ፖርት ሱዳን ውስጥ ተቀምጧል አይደል? ሰውዬ እንደዛ ቁጠረው መቀመጫው። በቃ ስምፕል ነገር ነው፣ ተራ ነገር ነው ለማለት ፈልጌ ነው። ያን ያህል አራት ኪሎ ካልደረስን ሌላውን እግረ መንገድ ጠላት እየፈጠር በኮሚኒኬሽን ማለት ነው፣ ተሳሳተ ምልከታና በተሳሳተ እይታ ጠላት እያበዛ ከሄድ ትግሉ የትም አይደርስም፣ ዋጋ ነው የሚያስከፍለው። እና እነኚህ ነገሮች መታየት አለባቸው ብዬ አምናለሁ። ነገሮች እየተስተካከሉ ነው። ባይዘ ይህን የምንለው በጣም እያየን የመጣ ነው። ፕሮግረስ ለውጥ በጣም በጣም ሲግኒፊካንትና ማርክድ ነው፣ የምታይ ነው፣ እያየን እየመጣ ነው ለውጦች ማለት ነው። ስለዚህ አሁንም እዚህ ላይ ደርሷል። ቀጣይ እንጠብቃለን በሚል ነው። እና እኔ ታጁ በዚህ ጉዳይ ላይ የምለው ይህንን ነው። አበቃው በበኩል መልካም ያቄ አመሰግናለሁ። የተከበራችሁ የተወደዳችሁ ተመልካቾቻችን ለዛሬው የያዝናቸው ርዕሰ ጉዳዮቻችን በሙሉ በዚህ ተቋጭተዋል። ወዳችሁ መርጣችሁ ስለተከታተላችሁ፣ ከኛ ጋር ስለቆያችሁ፣ ሀሳብ አስተያየት እየሰጣችሁ በቀጥታ ስለተሳተፋችሁ ከልብ እናመሰግናለን። ለሌላ ጊዜም ዝግጅቶቻችን እንዳይመጣችሁ ቶሎ እንደርሳችሁ የደወል ምልክቶን ተጫኑ። እንዲሁም ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። ለዛሬ ቆይታችሁ ሁላችሁንም ከልብ እናመሰግናለን። በያላችሁበት ለሁላችሁም ሰላም ይብዛም።